ምንድን ነው ሽጋብቻ? ዌዲንግ ብዙ ጊዜ የሚያያዘው ከእንትን ጋር ነው ከማጣት ጋር። ለሰው ግን እንትኑን አይቀነስማው አንድ ላይ መጋባት ከባር ነው። ሰርጉን ሰማይ ላይ ምናምን ካላረጉ ስለነበረው ምድር ላይ ከብዳቸው። ሰርግ ድግስ የሴቷ ነው። ሽጋብቻ ከተጋቡ ሰዎች አንድ የሚተፋታ ያለው እሷ ካመነችበት እሱ ነው። መቶ ሚሊዮን ብር ወጥቶበታል። ከመከላከያ ከአጋዚም ከሪፐብሊካንም የተገቡ ነበሩ። ስለዚህ አብዛኛው ማርኬቲንጋቹ ታርጌትድ የሆኑ ሴቶቹ ላይ ነው ማለት ነው። ድንኳን ሰባሪ አለን እንጂ እንደ ባንክ ፎርም ስንት ነው የምታገኙት እና ብላችሁ አሁን ሰብር ነች። አዲስ ሰው አልተፋታም። በሽምግልና ሸውዶ መግባት ያፈደ ነው ቻለቀሶን ጨቅ ሚዲያ ነው የሚኖረው እና አክስ የትድሮን ሻት ስለያየ ኢትዮጵያ ከኬንያ እንዲጋባውን ለኖሮ በሚሞትበት ጊዜ ውስጥ 25 ሲሪያል ኪለሮች ባጠገቡ ያልፋሉ። ድንገት ይወረወር ብሽ ይችላል። ከአንድ ቤስት ውጪ በእንጨት ሊያባሩ ይችላሉ። ስለ ተፋቱ የተጋቡ አሉ እዛው። ትዝ ይልሃል እንትን ዜና ምናምን ነገር ኤኒቲንግ ታች ዩ ካን ሪኮል ፕራየር ቱ ሪሰርች ከማድረጊ በፊት ነው። አዎ አዎ አንቺ ሰዎች ተጥራሽ ተጋብቶ ያውቃል። ጭራሽ ነው ተተማይልኝ። አዎ አንድ ሺህ ሰዎች አይደለም ደሞ አይ እሺ አንድ ሺህ ሰዎች ግን አምስት አንድ ሺህ ካፕሎች ናቸው። አንድ ሺህ ሺህ ካፕሎች ሁለት ሺህ ሰዎች ልጆች ማለት ነው። ዴም what was the initiative ግን እታሰ በጣም ዴም ኢኒሼቲቭ መሰለ ባለራዩ አቶ አስናቀማ ነው ይባላል። አቶ አስናቀማ ነው ይባላል። አስናቀማ ነው ሶ ከሱ የመጣ ኢኒሼቲቭ ነው። እና ከልጅነት ጀምሮ የነበረው ፍላጎት ነበር እና ኮስት ኤፌክቲቭ የሆነ ዌዲንግ ብዙ ጊዜ የሚያያዘው ከእንትን ጋር ነው ከማጣት ጋር ወይም ምናምን ነው። አዎ ወይ ፋይናንሻል ዲሲዥን ሜኪንግ ላይ ስማርት ፋይናንሻል ዲሲዥን ሜኪንግ ብሎ ሰው አፊሊት ያደርገው። አዎ ወዲያው ከገንዘብ ያለ መኖርና መኖር ጋር ነው የሚያያይዘው። ሶ እንደዚህ አይነት ደሞ ፕሮግራም አዘጋጅ ውስጥ ደሞ you can keep it on the low it needs to be out there ምክንያቱም በቃ ያለበት ፖዚሽን የምታረግበት ዘ ብራንድ አሁን የገብቻት ዘ ብራንድ ሶ ፖዚሽን የምታረግበት ቦታ ማተርስ ማለት ነው። ፐርስፔክቲቭ ከዛ ስለሚነሳ የሰው ፐርስፔክቲቭ ከዛ ስለሚነሳ ካንተ ፖዚሽኒንግ ስለሚነሳ ማለት ነው። ሶ በቃ ወነ ግራንድ ስኬል መሆን ያለበት እንጂ ግራጁዋሊ ማደግ ያደገ ነገር አይደለም ተባልና ከጎተራ መሰረጫው አካባቢ ነበር። ዘኔ ጎተራም አዲስ ነበር። ስለዚህ ጎተራ መሰረጫው አካባቢ ነበር የነበረው። it was huge በጣም ብዙ ሚኒስተሮች በጣም ብዙ ኦፊሻሎች ተገኝተው ነበር። ጥንዶቹም በጣም ሰክሰስፉል የነበረበት ሪክሩትመንቱም በጣም ሰክሰስፉል የነበረበት ነበር። እንዲሁም አይ ቲንክ ወጥ ያሰፈተስቱ እሱ ራሱ በጣም እንደ ሜሞሪ የመጀመሪያቸው ነበር እዛኔ። አዎ የመጀመሪያ ነበር። እንዴት ነበር ፕላኒንግ ፕሮሰሳቸው እዛን ጊዜ? ኦኬ አይ ሌትስ ጊቭ देम ፕሮፐር ኢንትሮዳክሽን። ኦ ደስ ታቃላይ ጌት እንደፈጣ ወስ ተወራ ቀዝ ሁሉ የሚያቆ መስላ ራሱን ያስተዋቅልል። አዎ እሱ ራሱን ያስተዋቅል ደማ ያቆ ሰዎች ጌት እንደመጣ በራማስታይ ይባላሉ። ከያመንት ኢቨንት ነው የመጣው። የያመንት ኢቨንት ውስጥ ያመንት ኢን ጀነራል ያመንት ካምፓኒ ውስጥ ሲኦኦ ነኝ። ያ አሁን ደግሞ ይሄኛውንም ፕሮጀክት ደግሞ ከሊድ ከሚያደርጉት አንዱ ነኝ። ምንድነው ይሄ ፕሮጀክት? የሺ ጋብቻ። ምንድነው የሺ ጋብቻ? የሺ ጋብቻ ዘ ግራንድ ኮሌክቲቭ ዌዲንግ የታላቅ የጀማ ሰርግ ድግስ ነው። የጀማ ለምንድነው ያስፈልገው? ኦኬ ሶ ኢትዮጵያ ከሰማኒያ በላይ ባህሎች አሏት። እነዚህን ባህሎች ለማስተዋወቅ የተለያዩ መንገዶች ስንጠቀም ቆይተናል። ማለትም ሚዲያው ቱሪዝሙ ምናምን ምናምን እያልን ማለት ነው። ከዚህ በፊት እንደዚህ የጀማ ሰርግ የሚባለው ነገር በዓለም ላይ ከ30 አገራት በላይ እዚህ ተጥኒ የጀማ ሰርግ የሚባል ነገር አለ። ኮሌክቲቭ ዌዲንግ ስለሆነ ማስ ዌዲንግ ስለሆነ አሁን ማስ ምትሉ አፊሊየትድ የሚሆነው ከሮንግ ነገር ነው። ሶ ኮሌክቲቭ ዌዲንግ ምትሉ ኮሌክቲቭ ዌዲንግ በጣም አለ ስፔሻሊ ኤሽያ ውስጥ ምናምን። ኦኬ ኢትስ ናት ቢኮዝ ዴር ብሮክ ኢትስ ቢኮዝ ዴር ስማርት ቱ ቢ ኦነስት
ምክንያቱም እንደዚህ አይነት ነገሮች ዩዥሊ አፊሊየት የሚደረጉት ከሪሊጂን ጋር ምናምን ነው ዳይሬክትሊ ከካልቸር ጋር ነው ሶ ይሄኛው ወርኛ ጋር ብናመጣው ደግሞ we have a lot to promote በጣም ብዙ እናሳውቅበት ብዙ ነገር አለ ምክንያቱም የኢትዮጵያ ሰርግ አንድ ለምሳሌ ጉራጌ ባህል ጋር ብትመጣ ከመጀመሪያው ጀምሮ ከመንደርደሪያው ጀምሮ እስከ መጨረሻው ድረስ ብዙ ሴሪሞኒዎች አሉት። እነዚህ ባይተም ሰውስ ደግሞ ራሳቸውን ኤግዞልት ማድረግ የሚችሉ ትልቅ ቱሪስት መስብ ልናረጋቸው የምንችላቸው እንትኖች ናቸው። ሶ this is just one እንደዚህ አይነት በጣም ብዙ አለ። ሶ እነዚህን አንድ ቦታ ላይ ማግኘት መቻል ማለት it's very big። ለሰው ግን እንትኑን አይቀነስም አንድ ላይ መጋባት you see especially መሆኑን ነገር you're right so አትጋባንልም አትጋባን አንድ ላይ አትጋቡ ይሄ ለብቻችሁ አትጋባንልም ኦኬ so ትዳር ማለት ሁለት ጥንዶች አንድ የሚሆኑበት ነው ከዛ በኋላ ደግሞ የሺ ጋብቻ ደግሞ ብዙ ጥንዶች አንድ የሚሆኑበት ነው so it's a unification of unities ስለዚህ ከዚህ ፕራየር የተጋቡም ሊሆን ይችላሉ ወይም ራሳቸውን ኢቨንት ማዘጋጀት ይችላሉ ሰዎች ማለት ነው። አዎ የኛ ያስቀምጥናቸው ነገሮች አሉ። አሁን ለምሳሌ ፖለቲካል ብለን የካልቸራል ኮሄዥኑን ምናምን ያስቀምጥናቸው ነገሮች አሉ። ከዛም ደግሞ ኢኮኖሚካል ብለን ደግሞ ስማርት ዲሲዥን ሜኪንግ ስማርት ፋይናንሻል ዲሲዥን ሜኪንግ ብለን ያስቀምጥነው አለ። ሶሻልም ብለን የይ ኮንሱመር ቱ ኮንሱመር ሪሌሽንሺፖችን ያስቀምጥነበት በጣም ብዙ ቫስት concept and ideology allo boost so እነሱ ጋር አላይን ማድረግ የሚፈልጉ ሰዎች በጣም ብዙ ሬጅስተር ያደርጋሉ። ኦኬ ነገር ግን ደሞ if not ይሄ ነው the way out ብለ ደሞ block አታረጋውም you can be it's an option እንጂ ultimate ማለት yeah oh it's an option of course again sometimes you know optionን ለመምረጥ ሲፈልጉ ሰዎች they might you know ያንገራግሩ ሰው አለ ለምሳሌ family and friends እንዴት ነው ማድረገው do I get to have at least a few guests with me and on how does that work oh you see ማርጅ ሰው ድግስ ዋለ ነው ፎከስ የሚያደርገው አዎ እነሱ ለምን ነገር አኛ ማን ድግስ ላይ ሌላው ነገር ተ ሰው ፎከስ የሚያደርገው ድግስ ዋለ ነው ግን ድግስ ዋለ ለማርጅ አይደለም ድግስ ኢዝ ዌዲንግ ማርጅ ኢዝ አ ሂውጅ ኢንስቲትዩሽን ሶ ኮንሲደር ስታደርግ ያን የመጀመሪያው አንሰር ኢንትሮህን ሳይሆን the process the inside out no consider ማድረግ ያለብን yeah so ዝምብለ እቺ መጀመሪያ ቀማ ላይ ብቻ ፎከስ አድርገ አሁን ለምሳሌ በጣም በትልልቅ ሰርጎች የተጋቡ ሰዎች እናቃለን በአጭር ጊዜ ውስጥ ደግሞ ሲታይ ደግሞ እናቃለን ለምታናሉ you see so ድግስ አይደለም የሰርግ marriage longevity እንትን የሚለ አሹር የሚያደርገ እነት ነው so ባጭሩ ግርግሩን ምኑን ቶሎ ቋሽታ ወደ አክቹዋል ህይወትን ኮንፍሮንት ወደ ማድረግ እንደተገባ ነው ኢኒሼት የሚያደርግ ባይ ፎርስ አይደለም ወይ በእንትን አይደለም ሶ ብዙ ሰው እንደዚህ አይነት ሐሳቦች ሲመጣ ወይ ሪሊጂየስ አፊሊየሽን አለው ወይም ደግሞ የጎቨርንመንት ኢኒሼቲቭ ነው ወይ ምናምን ይያለ የተለያየ እንትን ይሰጣዋል ነገር ግን እንት ነው ምንም ሪሊጂየስ ኢንሴንቲቭ ምንም የለውም ድንኖት አጥቶል እዛ ፕሮግራም ላይ ኢትዮጵያ ውስጥ ያሉት አራቱም አምስቱም ሃይማኖት አባቶች መጥተው በረካ ከሄዱ ነው ፕሮግራሙ የሚጀምረው ሰው ፐርሰናሊ ድግስ የምትባሏን ሐሳብ ኡፍ የሚልበት በቃ ተገላግሎ ወደ ጉዳዩ የሚገባበት ምክንያቱም ድግሷ ዴይ ዋን ነች ያው you have forever depends with that person እንዳለ የድግስ አይነት exact እኛ አሁን ነገር ሰምተናል ብዙ አይነት ሚሊዮኖች ወጥበት ሰርግ ሰምተናል week long ሰርግ ምናምን ትላንት ነው ምንድነው ደግሞ ያየነው የሽምግልና ምናምን that was mad ሰርጉ ሚሊዮን ነው የሚያስብ ከባር ነው ሰርጉን ሰማይ ላይ ምናምን ካላረጉ ስለነበረው ምድር ላይ ከብዳቸው ጨርሰዋል ማርስ ላይ ነው መሆን ያለበት ኢታሊያ ነው እንደዚህ እኔ ግን አሁን ብዙ ጊዜ ሰርግ ሲደገስ ከሙሽሮቹ በላይ የሚደገሰው ለ ታዳሚው ለታዳሚው ለቤት ለቤተሰብ ለዘመዳት ምናምን ነው እናንተ ጋውን ሰዎች እንደዚህ መጥቶ ሲመዘገቡ 1000 ጥንዶች መጥቶ ሲጋቡ ምናምን እንዴ ነበር የነበራቸው ሪአክሽን ያንን ፊሊንግ ሚሳርገው ተነበረ ላይክ ፋሚሊ ምናምን የሚለው ነገር አይ ሆፕ ቢጠሩ
ከ10 ምናምን የማይበልጡ ሰዎች ቢጠሩ ነው አብሯቸው የሚመጡ እንደዚህ አይነት ኢቨንት ላይ ታዳሚው ሌላ ተጋቢ ነው አዎ ስለዚህ ስለዚህ the same feeling they have they're sharing with others yeah which gives it another intermarl yeah what about the ቤተሰቦች ውስጥ ነው ቤተሰቦች ለምሳሌ አሁን ብዙ ጊዜ ሰርግ እንደው ቤተሰብ አስገድዶ የሚደግስ ይበልጥ ይመስላል ብዙ እንደዛ ነው እኮ እነሱም ኦንቦርድ መሆን አለባቸው አይደለ so ብዙ ጊዜ ምን መሰለህ ድግስ የሴቷ ነው ሰርግ ድግስ የሴቷ ነው ብዙ ጊዜ ወንድ ይመስለዋል እንትን የሚለው ግን it's all about her ለኔ የሴቷ ቀን ነው ብዬ ነው በደም አስቡ ምክንያቱም የኛ ለኛ ሀገር በጣም ትልቅ ሚኒንግ ያለው የሰርግ ድግስ በስፔሻሊ ሌጀንድ አርኳት የሚለው ነገር በጣም ኤግዛክትሊ ሰክሰስ ስቶሪ ነው ስለዚህ መጀመሪያ ኮንቪክሽን የሚጀምረው ከቤተሰብ ሲሆን ከሷ ነው does she really believe ታምናለች በእንደዚህ አይነት እንትን ውስጥ እሷ ካመነችበት እሱም ያምናል I really believe in that ለምሳሌ happy wife happy life ነው እና እሷ ካመነችበት እሱም ያምናል ይመስለኝ ስለዚህ አብዛኛው ማርኬቲንጋቹ ታርጌትድ የሆነው ሴቶቹ ላይ ነው ማለት አይደለም ፋሚሊ ላይ ነው ፋሚሊ ላይ ነው ያ የመመዝገባውን ካፕሎች ለመመዝገብ ሲፈልጉ ማሟላት ያለባቸው ነገሮች ምንድናቸው like what's the concept behind that so የሚመዝገቡት ብዙ አይነት ካፕሎች ናቸው so ለአይነታቸው የተለያየ requirementዎች አሉ አሁን ለምሳሌ የሀገርኛ ጥንዶች ሲሆኑ ያላገባ ወይ በአጭር ጊዜ ውስጥ የተገባበት ወረቀት መታወቂያ ምናምን የሚባሉ ሰርቲፊኬቶች ፕሩፍ ሜሪጅ ሰርቲፊኬቶች ሶ ኦልሬዲ ሜሪጅ መሆን አለባቸው ቱ ፕሩፍ ዳት እናንተ ጋር ለመምጣት አዎ ዋትስ ዘ ፖይንት ኦኬ ዋትስ ዘ ፖይንት አሀ እናንተ እንትን አሰጧቸው ሰርቲፊኬት ምናምን አይቶት መተው እዛ እንደመዘጋጀ ሪኮግኒሽን ነው የምንሰጣቸው እኛ እንጂ አክቹዋሊ አይፈራል ከዚህ በፊት ከወሰንኩ ነሶች ጋር የሰራነው ስራ ነበር ለመሄድ የሞከርናቸው ስቴፖች ነበሩ ነገር ግን ነገሩን ሞር ቻሌንጂንግ ያደርጓል ምክንያቱም individuals with different interests ይመጣሉ ያ ደግሞ ከdirect authorities ጋር ካልሆነ በስተቀር ከኛ ጋር እንግሊዝ ሲያርጉ እኛ እንትን ይለን ማንዴት ይለንም እነሱን you're legal ለማለት so ያን ማንዴት ያለው ደግሞ regulatory system ነው እንትን ሊያርግ የሚችለው ስለዚህ በጣም ከባድ ነው ከዛ ደግሞ አሁን ደግሞ ከ41 ሀገራት ነው invite ያደረግን ያለነው ከ41 አፍሪካ ሀገራት ነው ኢንቫይት ያረገን ያለነው ሶ ከአምስት ከአስር ጥንዶች እንዲመጡ ኤክስፔክት እናደርጋለን እና እነሱ ደግሞ ስናመጣ ምን አይነት ሪኳየርመንት መንሰጣቸው they just need to prove that ከያንዳንዱ ሀገር ነው 55 ኢትዮጵያ ውስጥ 41 ኤምባሲዎች አሉ አፍሪካ ሶ ከነሱ ከያንዳንዱ ከአምስት እስከ 10 ጥንዶች ኢንቫይት እናደርጋለን ኮሌክቲቭሊ ከ350 እስከ 400 10 ጥንዶች አካባቢ ይመጣሉ ሶ እዚህ ያሉት ስንት ናቸው አሁን አንድ ሺህ ጥንዶች ተመዝግበዋል ኦሬዲ በአጠቃላይ ሬጅስተር እያደረጉ ነው ያሉት ሬጅስትሬሽን ክፍት ስለሆነ ኦኬ በቅርብ ቀን ከባህልና ስፖርት ሚኒስቴር ጋር አናውንስ አድርገን ነበር ሶ በጣም አሁን ኢገርሊ የተጀመረ እንትን ስለሆነ ሶ ከዚህ በፊትም ደግሞ የነበሩት ተጋቢዎች እንትን ያደርጋሉ አድቮኬት ያደርጋሉ ኦ ትሩ ሶ ፎሎ አፕ ምናምን ታደርጋላችሁ ዴፊኒትሊ ኦ ዴፊኒትሊ it's a family alumni allen even before marriage do you give them concepts about family yeah training allen premarital training allen okay so premarital training allen it's part of the I am marketing campaign achin andenyo premarital training so la tagabioch week long premarital training insetallen what does it involve mendno family stand financial tenagro family relations on andenya chigir wanna wanna main chigiroch menilacho financial addressing goch ye economical na financial addressing goch family addressing goch on bebet semahal betseb sigeba yallacho entunoch legal addressing goch yeah kaza demo actual individually min lay ready mon allabacho wede tedar sigebu የሚለው ነገር ነው ዘው ብሎ ነው ተገባ ዘው ብሎ ማውጣትም ስላለ እሱን ደግሞ እንትን አንልም ሰፖርት አናረግምና ያ በጣም የሚገርም ግን የሺ ጋብቻ ከተገቡ ሰዎች አንድም ይተፋታል አረባክ ነው ሺ
በእውነት ላካፕ ሰስዌር ጋር አዲስ ሰው አልተፋታም አንድ ሺህ በላይ ሰው አይ ዋስ ቼኪንግ ስታትስ እኮ 60% የዲቮርስ ሬት ጨምሯል አዲስ አበባ ውስጥ ምናምን የሚል ያኝ አይደል ካለፈው አመት አዲስ አበባ ነበሩ የነበሩት ሰው ዌር ፋይቲንግ አይደለም ሎካሊ አዲስ አበባ ማለ ከሪጂንም ሪጂናል የሚመጣሉ ግን ምን is it do you think on a pre-marriage like metsetwacho factoch lilu sewoch realize yaderguacho miyalawaquacho sulonu no why do you think that andsu waste nante ga simetu already like you know committed neberu for that andsu intense training allo because training allo now okay pre-marital training intense no keza bwala gin min mesele our tagline rasu betseb memesret hager megbat no yeah selezi betseb simmeseret ሀገር ይገነባል ብለን እንደዚህ አይነት ኢኒሼቲቭን سنጀምር ቤተሰብ ተመስርቶ ግን ሰስቴን ማድረግ አለበት መቆየት አለበት አንድ ሰስቴነብሊቲ ፕሮጀክት ነው ኢኮ ፕሮግራም ነው ሶ እንደዚህ አይነት ኢኒሼቲቭዎች ላይ እንትን ስትል ሰውን አድረስ የምታረጋግበት መንገድ ራሱ በጣም ሴንሲቲቭ ነው ያ ስለ ሜሪጅ አድረስ የምታረጋግበት ማለት ነው ከዛም ደግሞ ሰው በዛ ሌቭል ነገርን አቅሎ ማየት የሚችል ከሆነ ህይወቱን ማቅለል ይችላል sophisticated ይሆነ እንትና ዳቪንቺ ይልል simplicity is the ultimate sophistication it has yes. so the simpler you get the simpler you solve but you know አሁን ለምሳሌ simplifying data አረጋግሞ ያረጉ ነገሮች አንዳንድ ጊዜ አሁን እናንተ ጋር መጥቶ የሚጋቡ ጥንዶች የተለያየ ካልቸር ሪፕሬዘንት አድርገው ሊመጡ ይችላሉ ምናምን የተለያየ ኤትኒክ ግሩፕ ለኢቭን ለዌዲንግ ለፋሚሊ ለልጆች ያላችሁ አመለካከት that's the beauty የተለያየ ነው that's the beauty how do you deal with that kind of things to be honest ሁሉም ሰው የራሱን ልብስ ለብሶ ነው የሚመጣው okay ሁሉም ሰው የራሱን አታየር ለብሶ ነው የሚመጣው ሁሉም ሰው የራሱን የአለባበስ ጭፋፈር የምናምን ስልት ዞን የሚመጣው ሶ ከሁሉ ስፍር አደባባይ አሁን የ2016 ላይ ከሁሉ ስፍር አደባባይ ወደ ሚሊኒየም አዳራሽ የሚገባበት ሮድ ካርኒቫል ነበር ኦኬ ሶ ሁሉም በየራሳቸው ኦኬ ሶ part of the carnival is to represent cultural wedding style that's anyway ሽጋብቻ አንደኛው ሰግመንት እሱ ነው so cultural promotion ነው አዎ so እያንዳንዱ ብሔር እያንዳንዱ ተጋቢ የራሱን culture የራሱን አለባበስ አበላል አጭፋፈር ምንም ነገሮች ወደ ዓለም ኢንትሮዱስ የሚያርግበት አንደኛው መድረክ ስለዚህ ኢትዮጵያ የኛው መድረክ እናንተ እሱ በዛ ምን ያህል ኢንቮልቭ ታደርጋላችሁ cultural አይተሞችን provide በማድረግ ነው well መንገድ ማዘጋጀት ፕላኖች አሉት ፕላኖች እሱ አንድ ነገር መዘጋት ኢትዮጵያ ውስጥ አንድ ነው ግን መንገድ መዘጋት የምትሏት ትንሽ እንትን አላት ሶ ያ ዩ ራይት መንገድ ይዘጋል ግን መንገድ ስታዘጋ ብዙ ኮንሲደሬሽኖች አሉት እንደሱን ኮንሲደሬሽኖች ከመንግስት አካል ጋር ነው ሆነ እንትን ልታደርግ የምትችለው ታስተገብራቸው የምትችለው ከሚኒስትሪ ኦፍ ካልቸር ኤንድ ስፖርት ጋር ነው ፓርትነር ያደረጋችሁት ሰር ቀደም ለናታል የነበረው ከመጋባታቸው በፊት ትሬኒንግ መስጠዋቸው ሰዎች ከተለያየ ባክግራውንድ ስለሚመጡ የተለያየ አኗኗር ስታይል የተለያየ ፋሚሊ ዋት ፋሚሊስ ሁላችንም አንድ አይነት አመለካከት አለን በያላስብም ሶ እንደዚህ አይነት ነገሮችን አሁን እዚህ መጥቶ ነው የሚሰለጥኑት እዛው ከክልል ለሚመጡት ነው ማለት እዛው ሄዳችሁ ነው የምታሰለጥኗቸው ኢቭን ከአፍሪካ ደግሞ ለሚመጡት ያ በዲፈረንት ኮምፕሊትሊ ዲፈረንት ካልቸር እነሱንስ ምን ነው የምታረጋጓቸው ሶ የ ኮመን ፖይንቶች አሉ ሜሪጅ ኮመን ፖይንቶች አሉ ሜሪጅ ሰስቴን የሚያደርግባቸው ኮመን ፖይንቶች አሉት ሶ እነሱን ኮመን ፖይንት ናቸው እንጂ የካልቸራል ቶፒኮች ውስጥ ከገባ it will be very tough for you ለማንኛውም ሰው ኤክስፕሌን ለማድረግ ምክንያቱም እያንዳንዱ ሰው ሲመጣ የራሱን ኢንትረስት ይዞ ይመጣው እንኳን ከተለያየ ብሔር ከተለያየ ሀገር ከተለያየ ጎሳ ይመጣና እኛ ራሳችን እዚህ ጋር የተቀመጥነው ስለ ሜሪጅ ያለን ፐርስፔክቲቭ አንደርስታንዲንግ የተለያየ ነው ስለዚህ እሱን ደግሞ ወደ ሰው ጋር ዲሰምን ስታረጋው እንደ ውቀት ታስተላልፈው ደግሞ ሰው አንደርስታንድ የሚያደርግበት ፐርስፔክቲቭ በዛው ልክ የተለያየ ስለዚህ አግሪ ሊያረጉባቸው የሚችሏቸው ኮመን ፖይንቶች አሉ ፋሚሊ ሰስቴን የሚያደርግበት ኮመን ፖይንቶች አሉ so nessun point አሁን ቅድም ሜንሽን ሳረጋችሁ ነበር ፋይናንስ ኮሙኒኬሽን ምናምን የምንላቸው ትሬኒንግ ነው እንትን ምናረግ ፕሮቫይድ ምናረግ
ምንድነው ትልቁ ቻሌንጅ ግን through this? The whole program challenge. Event organizing slow now, I think. አዎ እስካሁን ደስ to be honest የ ይሄ አይዞቹ በርቱ በንግግርና በድጋፍ ብዙ ነበር ፋይናንሻሊ ግን ብዙ አልነበረ so that was tough ገዛል በጣም ከባድ እንትን ነበር በራሳችሁ ነበር ሙቪ ፈንድ ልታረጉት እስከ ከመላጉት ነው ፍሪ ነው ካፕሎች ፎር ፍሪ ነው የሚገቡት so how do you make profit out of this yeah so ስካሁንድስ እኛ profit ብለን እናምነው የሰው ደስታ ነው ስካሁንድስ የነበረን ማለት ነው ስካውንደስ በድ በድርጅት አቋም ውስጥ የነበረው ብራንድ ፖዚሽኒንግ ነበር ኦኬ ስካውን የነበረው you have to introduce something and so as a marketer that's a very foolish thing to do that's a chill you have money yeah you can invest your money ሌላ ነገር ላይ yeah why በእንደዚህ አይነት ነገሮች ላይ ለምን ራስን እንጌጅ ታደርጋለህ የሚለው ነገር ነው so አንደኛ vision driven yona itinyom project which setgeba sacrifice allo yeah. financial lelam sacrifices allut so enya we ahun in the investment skaun bet brandun bezi level lemamtat in the investment tetekemnebet blemno menamno nice kazi bohala yallon gin marketun demo bedem ahun yemenaragom neger part tecamari ahun i think since it's been more than 10 amat adalle ketekede previous yeah 2005 ነው 2002 ዙር ነበር gapu why was that like lemon demo quality ያስፈልጋችሁና so dormancy የነበረበት ምክንያት recover መደረግ ነበረበት nearly 100 million ብር ወጥቶበታል so ለሁለቱም ነው ወይስ 2016 collectively collectively ብር ወጥቶበታል so ከሱ ሪስቶር ለማድረግ ሪከቨር ለማድረግ በመሃል ላይ ሌሎች ፕሮጀክቶች መሰራት ነበርባቸው ግዴታ so እነሱ ላይ ነው ፎከስ አድርገን okay now we have the energy cuz and again at the second one እንተናረገ so ሁለቴ is like brutally ተጉ financially ተጉዳብቶበታል ድጁ አው ከዛ በኋላ ግን አሁን ያለበት reputation ላይ ለመድረስ ደሞ እንዲያበቃ ያረጋግም ደሞ ያ sacrifice Yeah. So how continuous the magic and alco it's costly even in the Africa garochin sitjamu demo the transport min antanachu mitchibut probably be also the transport inyallen minchilo asachu nacho be communicate min naragacho be embassy acho nu selezi embassy ochacho rasacho invite ndiyaregu nu all right still ya nante gin costly nuracho allo kali mitchamuracho nagarochu nu yeah so continue lamareg what's your plan like every year lamatrek no yeah so the title cuz you've been about title yeshi gabcha carnival and expo number so ahun collectively he ullaso band lays ketegny dress yale menim masawqiya 10000 so ligay no without no advertisement or marketing man yeah so with the actual the marketing strategy demo mitagenyacho demo sewoch allo so yahan no incentivize marak mitchimro so unless you're smart enough and the nagar by the way anything is marketable anything got that ስለዚህ ማርኬት የምታረጋግበት ቴክኒክ ነው የሚለየው so ምንም ነገር መሸጥ ይችላል ብለህ መታመን እስከሆነ ድረስ የምትሸጥበትን መንገዶች አውትላይን ማድረግ ተጀምሮ ነው the real challenge የሚጀምረው አሁን ከቬንደሮች ጋር የwedding vendors different wedding vendors participate እንዲያደርጉ expect እናደርጋለን እስከ 250 wedding vendors participate እንዲያደርጉ expect እናደርጋለን ከዛም በኋላ ደግሞ banquet benefactors plan ደጋሽ ይያልን plan ደግሞ የምናወራቸው ደግሞ አሉ የተለያዩ ካምፓኒዎች አንድ ጥንድ የሚቀመጥበትን አንድ ጥንድ ከቤተሰቦቻቸው ጋር የሚቀመጥበትን እንትኖች ደግሞ ቡዞች ነገር ቴብሎች the tables of the banquet so እነሱን ቴብሎች ደግሞ support የሚደረግበት መካኒዝም ደግሞ አስቀምጠናል ከዛ ደግሞ አጃቢ ብለን ደግሞ ከተጋቢዎቹ ደግሞ ለያጅብ ደግሞ ያግዝ ደግሞ የሚገባ ደግሞ ሌላ ክራውድ አለ ኦኬ ሶ አጃቢ ማለት attendees ነው attendees open for anyone yes wow how many people are you asking so we expect 6000 to 10000 so address so መስበር ይቻላል
አው ድንኳን ሰባሪ አለን ድንኳን ሰባሪ ግን ብለን ያስቀምጥ ነው ሌላ እንት ነው ሌላ መካኒዝም ነው ኦኬ ሶ ኤቭሪቲንግ ኢን አ ዌዲንግ ዲኖር ነው ማለት ነው ድንኳን ሰባሪ አለን ያልከው አለ ነው አይ ፋሪ ወር ጆኪንግ ድንኳን ሰባሪ አለን ግን ከዛ ምን ዘይ ስኒኪን ናስ ነኪን ናስ ነኪን ትሪድ ሲክሬት ከሆነ የተወሰኑ ነገሩ አናስገባ ምናምን በሩ ጋር ምናምን መባል አንድ ሺህ ሰው ጋር ይከብዳል። ከአንድ ሺህ ሰው ጋር አናስገባ ብርጌድ ነው የሚያስፈልገ ለማስያዝ ብርጌድ ነው የሚያስፈልገ የ2005 ላይ ጊዮን ሆቴል ተሰብስቦ ሚስቶች ባሎች ገብተው ሚስቶቻቸውን አይደንቲፋይ እንዲያደርጉ አድርገን ዳድ ክሪኤተር ኪዮስ አንዳንዱ ነርቨስ ሆነ ወይስ ማይ ዋይፍ ለምን እንትን ዝገባና ኖት ባይ ዘ ዌይ ኢትስ አ ቬሪ ቢዩቲፉል ካለፈ በኋላ ነው ግን ተቀውን አዝ አን ኦርጋናይዘር እዚህ ጋር ቁጭ ብለን ጊግል እናደርጋለን እንጂ አው ላይክ ዩ ካን ስሊፕ ላይክ እንኳን ለዛ ሁላ ሰው ሰርግ ደግሳለሁ ብለህ ይቅርና አንድ የራስህን ሰርግ ራሱ ለመደገስ ስታለም it's very tough. Yeah. So you need to respect their culture. You know what? Religious considerations አሉ ምን አሉና the stress the tension በጣም high ነው. Most people don't understand this side of the organizers then. በጣም ከባድ ነው የሚሆነው especially በጣም dynamic የሆነ set of people ነው አንድ ላይ ያመጣችሁ አላችሁት እና አንድ ሰው ጋር ሰውራ እንደዚህ what? That's BS. ምንም እንትናት ብለኝ ምናምን አለ አይ ዘ ፋክት እንደዚህ ሃፕን አርጓል ምናምን አርጓት እሺ እሺ እንደዚህ ሃፕን አርጓል ምናምን አለ ቱ ቢ ሆነስ ወዲ ያለች ፉቴጅ ባታሳየኝ ኖሮ አላምንም ነበር አለች ኢትዮጵያ ውስጥ ሆኖ ያላሰመናት ወይስ ኢቭን ዘ ኮንሰርት አንደኛ ምን መሰለ ሳድ ፋክት በጣም ኢንዲቪጁዋሊስቲክ ይሆን መተና በጣም ሳድ ፋክት ማለት ነው ሶ ዩኒፋይ የሚያርጉ አዳዲስ ነገሮች ሲመጡስ ላይክ ስናቺንግ ኦፍ አ ባንዴጅ እና ያ ባንዴጅ መንደማንሳት ነው በጣም ጌት ቬሪ ፔይንፉል ግማሹ ፖለቲካ ያርግባል አዎ እኔም እኮ ለዛ እንደሚጠጥረኝ ነው የእንትን ፓርቲ እና ይላል ኖ ዩ ሃቭ ቱ ኤክስፕሌን ጌት ፕሬስ ሪሊዝ ፍሪኩዌንትሊ ማድረግ አለብህ ጀስት to tell people what you're doing because there like religious affiliation ይሰጣሉ አሉ ግን ከዚህ በፊት የተሰሩ ነገሮች በኢትዮጵያ እንደዚህ በግራንድ ሌቨል ባይሆነ you know አቶ 50 ሰው ምናምን ሆኖ የተገባበት ሲቹዌሽን አለ ከዚህ በፊት ከኛ ኢኒሼቲቭ በኋላ ኦር ከእናንተ በፊትም ነው ማለት ከኛ በፊት ራሱ የራሱ ሌላ ነበሩ ኦኬ ሰርጋችን 90 የሚባል ነበር በጣም 30 አመት the same company no? Which the same founder okay የኛ president na kailand balarawo ga hono yejemeru initiative nebere so that couldn't sustain so tinish gize tefeje kaide bwala degena no degena revamp aragena meta wow betam dedicated mon allebet founder uy betam u age anande eyaworalign berase hasabochu ust age zoned out ምክንያቱም it's overwhelming it's a PLC so PLC በካፒታል ነው የምትጀምረው so ያን ካፒታል ለእንደዚህ አይነት ስራ አስበ ኢንቨስት ማድረግ ማለት it's very painful to be honest especially እሱ አንደሰን ማድረጉ ነገር እሱ ነው እንዴ በጣም ማለት ሁሉ የሚለው ነገር አለና እኔም ራሴ ይገርመኛል ብረት ማስመጣት ቀላል ነው ሌላም ነገር ማስመጣት ኮንቴነር ማስመጣት ቀላል ነው ሰው ላይ ግን መስራት ከባድ ነው ምክንያቱም ሰው እንደዚህ ብለ ኤክስፕሌን አርገለት ፉሊ ካሜሩን ማጠፋ ጥያቄ ልጅ ለምን ይላል ብረት ይሸጥልሃል ለምን አይልህም ጌታ ዩር ወርዝ ይሄን ያለው ይልሸጥስ ትለው ይሸጣል በቃ ሰው ጋር ግን ስትመጣ ሰው ላይ መስራት ወደ ሰው መስራት ግን ስትመጣ እኔ ይሄኛውን ሌሎች ትሬን የሚያርጉ ሰዎች ጋር ምናምን ሁሉ አድማየር ማረገው ነገር ነው የሰው ይሄ ፋይናንሻል እንትንም ላይ ለስራ ምናምን ብለ ስትመጣ ሁሉ ግዜ people suspicious ነው የሚሉት ያ ለምንድን
ያንተ ኢንትረስት ምንድነው ለምትባል በነጻ ማንም ወይም በነጻም ሳይሆን የሆነ ቫልዩ ከኔ ሲወስድ ማንም ሰው why would they do this for me ነው ነገሩ መጀመሪያ አመለካከቱ I think that's the crucial step መታለፍ ያለበት ለግለሰቦች ነጻ ቢሆን ለነጋዴዎች ነጻ ይሆን ገብቷል that's where the market the money is so event organizers wedding planners DJs floristoch menoch እንዳል እነዚህ ሁላ they're vendors real estateoch bankoch ምናምን ይሄን ሁሉ collective gathering ይፈልጉታል yeah so businessacho promote ማድረግ ይችላል it's a proper market yeah it's the proper market mechanism perfect market family midas market deal everyone is part of a family ገብቷል ራስን አይሶሌት አድርገ እንትኑ ስካልገባ ድረስ everyone is part of a family የሆነ ሰው ከሆነ ቤተሰብ ውስጥ ሊመጣው አዎ ስለዚህ ሪታርጌቲንግ ነው አንደኛ ታርጌቲንግ ነው ከዛ ደግሞ ሪማርኬቲንግ ይባላል አንዳ ማርኬቲንግ አለ ከዛ ሪማርኬቲንግ አለ ይሄኛው ፋሚሊ የመጀመሪያ ፋሚሊንም ሰቀጣይ ፋሚሊንም ከዛም ቀጣይ ፋሚሊን ሪማርኬት ነው ታርገ ያ ሶ if you're smart enough you will understand that this is a very huge market yes it is if you're smart enough ከሌላ ሀገሮች የወሰኑ ተሞክሮች አሉ እና what's the biggest እንደዚህ በጣም ብዙ ሰው የተሳተፈበት ጋብቻ i think philippines አለ 5000 ጥንዶች 5000 ነው አዎ ታርጓ 5000 i think there is one in south korea too አለ blessings church ነው ላይ ባለ የሚያዘጋጁ አለ እሱ i think religious no so religious okay okay ግን ሪሊጂየስ አሁን ስትል ያ በክርስትና ውስጥ ያለ አንድ ሴክተን ተቋም ነው ከዛ ወደ ፊሊፒንስ ምናምን ኢንዲያ ምናምን ምናምን ደግሞ ስትመጣ ዳይቨርሲፋይድ ይሆናል ስለዚህ you can't say ይሄ ክርስትና እንትን ማለት አትችልም ወይ እንትን ሃይማኖት ነው ማለት you can't say that በቃ መሰየም አትችልም you can't so how about ለምሳሌ አሁን ካንድ በላይ ሚስት የሚያገቡ ሰዎች አሉ አይ ከባርን የሚሆነው ምክንያቱም ዛሬ ማግብተው ኔክስት ደግሞ ላይ ገባን እና በምን አትመዘግቡም ትላላችሁ ምን ነው ታረጉት አሁን እንደዚህ አይነት ሰው ይመጣ ሶ ዳታ ኮሌክት የምናደርግበት ሜቶድ አለን ሶ አሁን ዲጂታላይዝ ለማድረግ ነው እየሞከርን ያለን so the pestle benefits pestle analysis and but the pestle benefits are lot and the new technological benefits no so aun more with the digitalizing yegeban no with the digital alam ust mo singebat lela alam so yeah andenyo manage data management no so data management us sinmeta database marketing andenyo no data rasu ndemo concrete data on them manage marag yeah clustering and managing that data demo lela sira no so automatically flag in diarag okay min da degmo si mezegeb aw degmo si mezegebem lemin support atarugum gen enanta aw andand cultures le andand aymanutoch le as long as you bonu untunoch bound ustes konk dres multiple wife or husband's linori ይችላል we're not against that ለኛ ግን ኮስት ነው እንዶ ይቀነሳል እንጂ አይቀነስም same person coming በያወት ይደግሶና ማለት ነው እና ለኛ ኮስት ነው የሚመጡት ያንዳንዱ ሰዎች ለኛ ትልቅ value ስላላቸው ያንዳንዱ ተጋቢ ለኛ ትልቅ value ስላላቸው we want to give them our all ምን ያህል ጊዜ ነው የምታጠሯቸው ካፕሎች like and couple እናንተ ጋር መጥቶ ከተመዘገበ በኋላ for how long do they stay in your process like okay. pre wedding ከዛ the wedding ከዛ after the wedding ፕሮግራም መስከረም አንድ ጀምሩ እስካሁን ድረስ በውስጥም በምንም ሲመዘገቡ ከነበሩት ውጪ መስከረም የዚያመት ቀጣይ ነው i think ህዳር ላይ ምናምን መሰለኝ አይደል ጥር ላይ ነው ጥር 18 obviously ጥር ስንት ጥር 18 ጥር ያው የሰርግ ወር ሰርግ ወር ኦኬ ስለዚህ ከመስከረም ጀምሮ እስከ ጥር ድረስ ኒሊ አራት ወር ከመናምን አምስት ወር ነገር ውስጥ እስከ ጥር ድረስ ያለው አምስት ወር ነው የሚሞላው እስከ አምስት ወር ጊዜ ውስጥ ፎሎ አፕ አላችሁ ማለት ነው
ኦንላይንም ታረጉት ኦር ኢን ፐርሰን? ኦንላይንም ኦፍላይንም አለን። ከዛ ዘ ዌዲንግ ኢዝ ላይክ ኢን ጥር ላይ ይሄዳል። ዌዲንግ ጥር ላይ ይሄዳል። ከዛ ነው ዌን ዩ ዌዲንግ አናሊሲስ ማለት ነው። ሃው ፍሪኩዌንት ኢዝ ዳት ዋት ዱ ዩ ቼክ ፎር? አሁን ይባለፈው እንዳልኩ ሪከቨር ለማድረግ ትንሽ ጊዜ ስለፈጀብን መልስ ፕሮግራም አዘጋጅተንላችሁ ነበር። ሻራተን ከ10 አመት በኋላ ሻራተን መልስ ፕሮግራም አዘጋጅተን ነበር። another market ማለት በፊት የተጋቡትም ማለት በፊት የተጋቡት ያ አውዝ it was very beautiful ልጆቻቸውን ይዘው ማ ልጆቻቸውን ይዘው መጥተው እናም በጣም ደስ ይላል። አረ ባክ በጣም የሚያምር ነበር በጣም የሚያምር ነበር። ከዛ በእኛ እንትን ውስጥ የተወለደ ከታለ it's very especially energetic አረጋል to be honest unique stories ማውና አገኛቸዋል ያገኛቸዋል can you share some with us? ሶ አንዳንድ ጊዜ ስቶሪውን በራሱ መናገር ባልችልም ያ ኦፍ ኮርስ አንዳንድ ጊዜ ከዳይቨርስ ከሆነ እንትን ስለሚመጣ ኤትኒሲቲም ስለሚመጣ ምንም ስለሚመጣ ቋንቋ ለመግባባቶች ታያለ። እዛ ወርስ ቋንቋ ለመግባባቶች ታያለ። ከዛ እንደገና ደግሞ ኦፊሰርስ አሉ፣ ጎቨርንመንት ኦፊሻሎች ኦፊሰርስ የሚያገቡ አሉ። የመከላከያ ከመከላከያ ከአጋዚም ከሪፐብሊካንም የተጋቡ ነበሩ። በእኛ ሰርክ ላይ ከፖሊስም የተጋቡ ነበሩ። እና እነዚህ ሰዎች ከሌላው የማህበረሰብ አካል ጋር አንድ ላይ ስታርክ okay they're really part of the family ገብቶ they're part of the community yeah so isolate አርጎ የሚያይበትን ፐርስፔክቲቭ ያጠፋል ዲሚኒሽ ያደርጋል። so በእነዚህ እንትን ውስጥ የምታያቸው በጣም ፈን ስቶሪዎች አሉ። ሶ ፖስት እንትኑ ፎር ሃው ሎንግ ደዝ ኢት ስቴይ? አሁን የአሁኑ ፕላናችሁ ማለት የበፊቱ አለምና ኔትወርክ አለን። አሁን ቱክ ዋይል አልሚና ኔትወርክ እያዘጋጀ አለምና ኔትወርክ እያዘጋጀ ነው። ሶ የቺ ጋብቻ ቤተሰቦች የሚል አለምና ኔትወርክ ነው። ሶ ዴር ኢዝ ዘ ቴክኒካል ፓርት ዘን ዴር ኢዝ ዘ ሶሳይታል ፓርት። ቴክኒካል ፓርቱ በውስጡ የምናደርጋቸው አፊሊየት ማርኬቲንግ ብራንድ አድቮካሲ ምናምን አሉ። ከዛ ደግሞ ፋሚሊ ፓርት ደግሞ ጋዘሪንጎች አሉ፣ ኮሚኒቲ ኢቨንቶች አሉ ምናምን። ሶ በደንብ አሁን ታወራ ምን መጣብኝ የሆነ ፕሮባብሊ ዳታ ይኖራቸዋል ብዬ አስባለሁ። ከየትኛው ማህበረሰብ አካል የሚመጡ ሰዎች ይበዛሉ? ስለ አሁን በጣም ሰርግ መደገፍ የማይችሉ ሰዎች ናቸው የሚመጡት፣ ኦር ብርም ኖሯቸው ለኤክስፒሪንስ የሚመጡ ሰዎች አሉ፣ ወር ደግሞ በስራም ከእንትን ካልክ የመንግስት ሰራተኞች ናቸው በብዛት የሚሳተፉት። ወር ምን አይነት የማህበረሰብ አካል ነው የሚመጣው? ውድ ቢ ኢንትረስቲንግ። በጣም የሚያስቅህ ዲያስፖራም ይመጣል። ኦ ሪሊ? ያ እነሱ እንኳን ያው ለኤክስፒሪንሱ ምናምን This is a beautiful experience. Yeah, it is. So, the experience matta, ለየትኛውም intention matta, የሰውን የውስጡን intention አታቆም። Yeah. ግን ሲመጣ አሁን ቀደም እንዳልኩ ዳታ ቤዝ ላይ የምታገኛቸው ኢንፎዎች አሉ። ይሄ ሰው ከዚህ ይሄ ሰው ከዚህ ምናምን እያንዳንዱን ነገር ስለምታይ ማለት ነው። Yeah. ነገር ግን በቁጥርን ይባል ብዙ ሰው የሚፈልሰው ወደ አዲስ አበባ ስለሆነ አዲስ አበባ ያለ ሰው ብዙ ተመስግቧል። ኦኬ። ግን ዲፍረንት እንትኖች ናቸው። ቀድም እንዳልኩ ከመንግስት እንትኖች ብቻ ማቀምስ ብቻ ማልቲፕል ከህግ አስከባሪ መንግስት ከህግ አስከባሪ ማቀምስ ብቻ የተለያዩ እንትኖች ፋይናንሻል ባክግራውንድ ቼክ አታረጉ? ለምሳሌ ቀድም አሁን ስታወራ እንትን ብለ ነበር ላይክ ሬጅስትሬሽን ላይ ሪኳየርመንት አለ። ሪኳየርመንት ስራ ያላቸው ኦኬ ፋሚሊ ውስጥ ገብተው ሰስቴን ማድረግ የሚችሉ ሰዎች ናቸው መሆን የሚችሉት። ሶ ሪስፖንሲቢሊቲውን ፋሚሊ ውስጥ ለመግባት ሪስፖንሲብል መሆናቸው ነው ፌክት ታደርጋላችሁ። ዴፊኒትሊ እንጂ እንደ ባንክ ፎርም ስንት ነው የምታገኙት ምናምን ብላችሁ በሀምሳ ብር ነች ሆነ አካውንት ክፈት አካውንት ክፈት አለ በሱ አንጀምር ያለዛማ እንደገቡት ይወጣሉ። ያ ከባድ ነው የሚሆነው ትዳር ቀላል ነገር ስለሆነ። ግን አሁን አይ ከን ሲ እንደዚህ አይነት ነገሮች ያው ብዙ ጊዜ በእኔ አመለካከት ነው የምልህ ሳስበው ብዙ ሞር አትራክት ሊያደርጉ የሚችሉት መደገስ የማይፈልጉ ሰዎች ኦልሬዲ ፕላን አውት ያላደረጉ ሰዎች ከሆኑ እና መጋባት የሚፈልጉ ሰዎች ከሆኑ ኦኬ እነዚህ አይነት ኦፖርቹኒቲ ካለ ውድ ቢ ናይስ ቲንግ ቱ ዱ ብለው ጃምፕ ሊያደርጉ ይችላሉ።
ኦሬዲ ግን ድግስ ያሰበሰው ሽምግልና ለሽምግልና ብቻ ደግሶ ከዛ ለሌላም ነገር እየደገሰ ያለ ሰው ምናምን ይመጣል ብሎ ማሰቡ ለኔ ትንሽ ይከብደኛል apart from the experience ያንን part ካወጣሁ ማለት ነው is it all about the experience or is it financially ምትቀማለው ብላችሁ ነው የምታደርጉት it's more than the experience ቀደም እንዳልኩ ነው political አለ economic አለ social አለ technological አለ legal አለ environmental አለ ኦኬ ሶ እነዚህ ሁሉ ነገሮች አሉበት በኤክስፒሪየንስ ውጪ ማለት ነው ኤክስፒሪየንስ ሰለብሬሽን ነው ሰለብሬሽኑ ግን አታችድ የሚሆነባቸው ብዙ እንትኖች አሉ ፕሮግራሞች አሉት ኦኬ ሶ ኢኮኖሚካል ቀደም ያልኩ ስማርት ፋይናንሻል ዲሲዥን ሜኪንግ ያልኩ አሁን ለምሳሌ ብዙ ሰው አሁን ሞደርን ዴይ በጣም ብዙ ሰው ጋር ያያዩት ያለው ነገር አለ በሽምግልና ሸውዶ መግባት ነው የምትል ነገር አለች ይሄ ግን ለብዙ ቤተሰቦች ሊያስደነግጥ ይችላል እንዴ ምን ለማንፈልግ ነው እኛ እንትናን ሰርግ በልቺ ትባላለ ሶ የ smart financial decision making በዚህ ኒውስ እንዴት ታያለ ሲባል ዌዲንግ ላይ አሁን ለምሳሌ 1 ሚሊዮን 2 ሚሊዮን 3 ሚሊዮን 4 ሚሊዮን አውጣ ከዛም በላይ ተወጣሻለ ያ ግን ወደ ትዳር መስራታው ስመጡ reflect ላይ ይችላል initial investment ም ሊሆን ይችላል ለብዙ ነገሮች true yeah that cash might be a down payment for a house mm-hmm. oh if you don't have a house mm-hmm. if you don't have a car that mm-hmm. money that cash down payment ይሆናል yeah ስለዚህ at least አንድ ነገር ቀረፍክ yeah አሁን ብዙ ሰው በቃ ሀብትን ማካበት ነው አለ ትዳር ከገባ በኋላ ልጅ መውለድ ሀብት ማካበት ምናምን ነው so that's part 1 አንተ saving ሁለት አው exactly so banks እንደዚህ አይነት ነገሮች ላይ ዘሎ መግባት ያለባችሁ ለዚህ ነው ምክንያቱም we are promoting saving as well yeah saving ከዛ በኋላ ባንኩ ጋር በኋላ ባንኩ ራሱ how to invest lead እንዲያርግ እንትን ያረጋል gift ምናምንስ ታዘጋጃላችሁ እናንተ እዛው መስጠት የሚችል gift-ዎች ምናምን that would be fun to so top of my mind ስለመጣ yeah so premium plan አለን this premium plan and costu and any ካይመሮ በላይ ሄደ አሁን የሚመጣው ብቻ ከ70 million በላይ አስጠረ እና extravagant ድግስ ነው የቱ ጋር ነው ሴቪንግ ታዲያ እና አይ ዩ ሲ ኢኒሼቲቭ በውስጡ ያዘው ኢትዮጵያ ልጅ ፍራንት ዳር ነው Oh, that's a nice tagline. Yeah. So, Ethiopia, ልጆቹን ትዳር ስትል ህዝብ ነው ልጆቹን የሚድረው። ገብቷል? ስለዚህ ህዝብ ልጆቹን ሲድር ልጆቹ ገንዘብ ሳይላቸው ሳይሆን ልጆቹ የተሻለ ነገር ይዘው እንዲጀምሩ ነው የምታደርገው basically። ስለዚህ ይሄን ኢኒሼቲቭ ኦ ዋው ትልቅ ኢምፓክት ክሬዲያ ይሄ ስቴብል እንድትሆን ማድረግ ራሱን የቻለ እኮ ትልቅ እንትን እኮ አይደል? Yeah. አዎ በጣም ቀላል ነገር አለም ኢኮኖሚካሊ ሆነ ኢኒ አዘር ኢሹዎች ላይ ስፔሻሊ ማሬጅ ከባድ ነገር ነው እናንተ እነሱ ምን ያህል ለሚታወቁ አታውቁም እናንተ ግን የምታውቋቸው አራት ወር ውስጥ ነው በዛ አራት ወር ውስጥ አናላይዝ አድርገ ትሬኒንግ ሰጣቸው ከዛ በኋላ ያንን ሜንቴን እንዲያደርጉ ማገዝ መቻል ሳራኒ ዲዛስተር ከዛ በኋላም ያለው ነገር ታይም ኮንሱሚንግም ነው ኮስቲም ነው ለእናንተ ምንድነው ግን ፕሪሚየም ፕላናችሁ So the premium plan ቀደም እንዳልኩ አጃቢ ምናም ተብሎ በሚመጡት ኢንሴንቲቭዎች ተጋቢዎች እርስ በርስ የሚሰጣጣቸው ጊፍቶች ከዛ ደግሞ ተጋቢዎች willingly ደግሞ ማድረግ የሚፈልጓቸው ነገሮች ከሆኑ ከ ለቬንደሮቻችን ማርኬቲንግ ምን ከፍትበት ፕላን ነው ኦኬ አር ፕሪሚየም ፕላን ማለት ነው ሶ ካፕሎቹ ኤክስትራ ነገር ማረከ ፈለጉ ኮሙኒኬት አድርጓቸው እኛ ከኛ ከድግስ ነው ድግስ ውጪ የሆነ ነገር ከፈለጉ የሆነ ነገር ከፈለጉ አሁን ለምሳሌ ኤክስትራ ፎቶሽ እንትኑ እነዚህ ሁሉ ኦርጋናይዝድ አድርጉ አንድ ቦታ ማግኘት ተሰበሰ ሂውጅ ሶ እሱ ነው ኦርጋናይዝ ምናረጋው ሶ ዳትስ ዘ ፕሪሚየም ፕላን ሪሌትድ ቱ ዳት ካርኒቫል አይ ቲንክ ኢት ኩድ ቢ ዮነ መካኒዝም እንትኖች ማለት ነው ያንዳንዱ የመንገድ ላይ ካርኒቫል ከሆነም ራሱ ያንዳንዱ ባህል ያንዳንዱ እንትን ያንዳንዱ ኤምባሲ የራሱን ትኩል የራሱን
እንትን ይዛል ቴንት ይዛል ወይ ኦን ዘ ሮድ ወይስ ኪቢውስት በከመን ገድጅ ናይስ ናይስ ዞም ይታጀቡ ሚዲያው ሁሉ ነገር በዛ ሴሪሞኒያል ውስጥ ነው የሚያበደ ነው የሚኖረው አለቀ ሶሪ አቅ ሚዲያ ነው የሚኖረው ናን አክስ የትድሮን ሻት ስለዩ ከጀምሩ ነው ተዘጉት ከሁሉ ሰፈር እስከ ባለ አምን የነበረው ከሁሉ ሰፈር ነው አሁን የጥሪ የነበረው ሁሉ ሰፈር ጀምሮ ነበር ኡ ትንሽ ከፍ ብትሉ ቆፋፋቴ ነበር ንብረት ማውደም ጋር ብዙ ሪስኮች አሉት እና አሳሱንም ኮንሲደር ታደርጋለህ ብዙ ሰው እንትን ሄዶ ነው ፎቶ የሚነሳው ኢኮ እንትንም ስላለው ኢኮ የኢንቫይሮንመንታል ኢኒሽቲቭም አለው በውስጡ ኮክ የሚደረግባቸው ብዙዎቹ ኤሌክትሪክ እንትኖች ናቸው አሁን ለምሳሌ ሰው በየቦታው ሲደግስ እንጨት ምናምን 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 ይነዳሉ so soon እኛ collectively ኮክ የምናደርግበት ኤሌክትሪካል እንት ነው ትራንስፖርቴሽኖቻችን የምንጠቀማቸው ዛን ቀን ኤሌክትሪካል ናቸው just to promote environment concept how about እንት ነው ከዚህ ውስጥ የተጋገረው ዳቦ ስንት ኪሎ ግራም 2000 ኪሎ ግራም I think እሱ ዳቦ እዛ እንት ነው የተጋገረው ሚሊ ማዳራሽ ሚሊ ማዳራሽ የተጋገረው አይቶ እዛ የመጀመሪያው እሺ እንት ነው የተጋገረው ለጋ ጎተራጋ እዛው ምጣዱ ተሰርቶ ምናም አሁን ዘ ሴም ትሬንድ ነው ላይክ ዩ ሲ አሁን እነዚህን ኢኮ ፍሬንድሊ እንትኖች ስትከት እነሱ ነገሮች ትቀነሳቸዋል ሶ አሁን ሌላ ፓርትነር አፕ የምናረገው ከእንደሱ አይነት እንትኖች ጋር ነው ኦኬ ሰሪዎች ጋር ነው ይሄ ቬንደር እንኳን ለማኑፋክቸረርስ ጋር ነው ሶ እነዚህ ማኑፋክቸረሮች ኤሌክትሪካል በሆነ መንገድ እንዴት ፒክቸር እያየው ነበረ ያ አይ ዶንት ኖ if you wanna yeah man picture cuz if it የተጋገረው ዳቦ ሰዎች take away ዘ yeah look at it wait I think that one is blurry እታይኝ ምን ይከራከራል I took it from a video that's why yeah በጣም ሰው አንዳንድ ድፎ የሚያክል ነው ይዘው ዲያው ትልቅ ዳቦ አይ ቦቺ ቢጋገር አንዳንድ ድፎ የሚያክል ነው look at this ቺ በግንም ያክሎ 2 ኪሎ ግራም ነው ዳቦ ሪኮርድ ሳብሯል ሊት ነው አሁን ጊነስ ላይ ለማስመስገብ ነው ወይ 2 ኪሎ ዳቦ በክተ ቢገስተ ነው ስኮን ቼክ አርጋቸው አርሱ ሶ ያበሻ ዳቦ ይለም ያበሻ ዳቦ ነው ድፉ ዳቦ ነው ብሮ ከተረሙ አምባሻ ዲፍረንት ቲንግ እሺ ከዛ ደግሞ 20 ሜትር ኬክም ነበር ኦ አ 20 ሜትር ኬክ ነበር ኦ ኦኬ ዳስ ናይስ ከዛ በላይ ደግሞ 25000 ሲኒ ቡና ነበር አንድ ረከቦት ላይ አንድ ቦታ ላይ ታምስ ኦ አው ቴንስ 15 የተለያዩ እንትኖች ቡና የሚያፈሉ ሴቶች ተሰብስቡና እባ አብሩን የሰራ ዋን ኮቡና በዚህ ሰው ቡና ፕሮቫይድ የሚያደርግላችሁ ዋን ኮቡና በዚህኛው ኢኒሼቲቭ ላይ አብሩን ሰርቶ ነበርና 25000 ሲኒ ባንድ ላይ አንድ ቦታ ላይ ማስቀመጥ ትልቅ ሴሪሞኒ ያለው ባይት ሰልፍ አረ ከባድ ነው መደርደር ራስ 25000 ሲኒ ማርኬቱን ያያችሁት በዛው ለማለት ፈልጌ በዛ ግጣ እጥመቱ ይሳተፉ ሶ ስል ቁጥር ነው የምናገረው ወይስ እሺ እሺ yeshigabcha.org yeshigabcha.org ዌብሳይታችሁ ላይ yeshih ና ሊንክ ላይ yeshigabcha.org ስልክ ቁጥሮች አሉ ሊንኩም ይቀመጥ ሆነ ስልክ ቁጥሮችን እናስቀምጣለን ከዛ በኋላ አፈወርቅ እንዛ ኦኬ አራተኛ ፎቅ ላይ ባምቢስ አጠገብ አፈወርቅ እንዛ አራተኛ ፎቅ ላይ መጥተው መመዝገብ ይችላሉ ሶ ከውጭ ሀገር ደግሞ መመዝገብ ለሚፈልጉ ዌብሳይታችን ላይ ፓርቲሲፔት የሚል አይ ቲንክ ጎፈንድሚ ማላችሁ መሰለኝ አይደል ጎፈንድሚ ሳይሆን ሰፖርት ነው አዎ እኛ ፕራይቬት ሊሚትድ እንትን ነው you cannot start a fundraising button አንደኛ public limited ትሆናለ crowdfunding ውስጥ ገባ public limited ትሆናለ አሁን as a support ነው የሚገባውን እያንዳንዱ ገቢ የታክስ እየተደረገ ነው የሚወጣው so non profit fundingዎችን ጋዘር ማድረግ አንችልም ከነን ፕሮፊቶች ጋር ግን እንሰራለን ለነን ፕሮፊቶች ደግሞ እኛ እንሰጣለን ኦኬ ከኛ የምናገኘው ገቢ ላይ ለነን ፕሮፊቶች ደግሞ እንሰጣለን ከቱሪዝም ጋር አንጻር አሁን ሳስበው ኢትስ ኤ ሂውጅ የቱሪዝም ሴክተር ነው ይሄ ራሱ በጣም እና
did you try to communicate ka tourism sector ga mi soru sawoch ga or tour and travel mi soru sawoch event u qan yallebet le advertise argo cuz I'm beginning a name rawson ma mi hitfelgalu gana ka hunu malatna I can already see the colors betam buzu aynet bak bahal representation mina min yallo na ይህ ደግሞ ላይክ ቶፕ ኖች የሆነ የቱሪስት አትራክሽን ዩ ጋይስ ወርኪንግ ኦን ዳት ያ ሶ አሁን ከ ባለፈው ትንሽ ሙከራ ተደርጎ ነበር ብዙ የነበረው ጊዜ ለፕሪፓሬሽን የነበረው ጊዜ ስላደረብን በሱ መንገድ ለመቀጠል አልቻልንም ነበር አሁን ከባህልና ስፖርት ጋር እንደተያያዝ ነው አሁን ካልቸራል ፕሮሞሽን ለማቀላጠፍ ከውጭ ጉዳይ ሚኒስቴር ጋር ኮሙኒኬሽን ጀምረናል ከዛ ውጪ ከ 10+ international organizations ጋር ኮሙኒኬት ማድረግ ጀምረናል ከኤምባሲዎች ጋርም በዛው መንገድ በማለፍ የምትችልበት ቻናል ስላለ ማለት ነው አፍሪካ ዩኒየንን አትራክት ለማድረግ የሞከርን አሁን ያ ኮሙኒኬት ያደርገን ያለ ነው ከዩኤንኤስዲጂ ከተቀመጡት ነጥቦች ላይ አምስቱ ጋር ይገናኛል ኖ ፖቨርቲ ጀንደር ኢንኢኳሊቲ ሪዱስ ጀንደር ኢንኢኳሊቲ ስምናም ብሎ 17 ነጥቦች ተቀምጧል ዩኤንኤስዲጂ ላይ ከነሱ ጋር አምስት ከሚሆኑት ፖይንቶች ጋር ይገናኛል ከዛ ደግሞ አፍሪካ የዩኒየን ያስቀመጠው አጀንዳ 2063 ጋር አላይን የሚያደርግ ነገር ማለት ነው ምክንያቱም ዩኒፊኬሽን ነው ሶ ዩናይትድ ስቴትስ ኦፍ አፍሪካ የሚል ኮንሰፕት አለ በዛ እንትን ውስጥ ከሱ ጋር አላይን ያደርጋል በደንብ ማለት ነው እና ፋይናንሻሉም ምንም በዛ ውስጥ አለ ሶ አሁን በነዚህ ኮንሲል በነዚህ ኩሙሌቲቭ ኤፈርቶች ነው ለማከናወን ያሰብን ያለ ነው ስለዚህ በጣም እንት ነው የሚሆነው ከኤምባሲዎቹ መልስ አግኝታችሁ አለስከውን ስለሚመጡት አሁን በከ እንትኑ የሚጀመረው ካምፔኑ የሚጀመረው የነሱን ኮሙኒኬት የምናደርግበት ካምፔን የሚጀመረው በውጭ ጉዳይ ሚኒስቴር ነው ኦኬ so which the minister rata betam lezi misakat tilik nom yihonu malatnu already contact arken betam politely awarto betam des yimilu sewoch nacho betam politely awarto push ndemi yaregu tenegagren no yallenu so like embassyochinum approach push ndiyaregulachu chimiru overall support ya UN akaratenum embassyochinum hulunum no mentaro What's the feedback from people like in the first time sitnagracho or like even biroacho gabta endezil naragno stilacho what's their feedback the feedback is but I'm crazy magnetum people get excited yeah indeed mnamilhal andishi so yemiso so dem andishi so no andishi so no andishi tinduch na ahun dem wede nearly andishi 500 tinduch na ahun ya yenya lay ስደተኞችም ነበሩ ዩጋንዳንስ ምናም ስደተኞች ነበሩ በፊቱ ላይ አዎ ኢሚግራንቶች ነበሩ ሶ ለነሱ ፊድባክ ራሱ በጣም ደስ የሚል ነበር ምክንያቱም ኦፖርቹኒቲ ነው ለነሱ አዎ it's like a home away from home ለነሱ ለራሳቸው ማለት ነው ስለዚህ በጣም ደስ የሚል እንትን ነበራቸው ከዛ በቃ what እንዴ አይሆንም በጣም ብዙ ተሰማለ አቀልድ እንደ አይሆንም ምናም ተባለ ለምዶ ብዙ ያልተሰማለ ትይ ሶ ምን መሰለ የሰው ኦኬ በጣም ደስ የሚል ነው ይላል ከዛ በኋላ ልክ ወደ ኢኒሻል ኮንታክት ውስጥ ገባ ኢኒሻል ኮንታክቱ ዘጎ ሄድ ከዛ ሰከንድ ስቴ አዳክሽን ውስጥ ገባ ይላል what's going on እና ነገር ይላል ምክንያቱም it's beyond እንትን አሁን ለምሳሌ የዛን ቀን ፕሮግራም ላይ ሃይሎጋ አለ ኦኬ ሃይሎጋ ይባላል አዎ ሃይሎጋ ኢዝ ኮንሰርት ሃይሎጋ ኢዝ ኮንሰርት ሃይሎጋ ኢዝ ፌስቲቫል ስለ ሁሉም ቤተሰብ እየራሱ ነው የሚለው ነው ኢትዮጵያ ውስጥ ያሉ የታዋቂ ሰርግ አቀንቃኞች ኦኬ ኦ የፍቅር አቀንቃኞች ሁሉም በአንድ ቦታ ላይ ማግኘት አይቻልም እና ይገኛሉ ግን አስቀዋጮች ምናምን ይሉም ሳክስፎን ምናምን ይዞ ሁሉም ነገር አለ ሊትራሊ ሁሉም ነገር የተባልክ ሰባሪ አለ የተባልክ እንዴት ነው ኃይሉ ጋር በጣም ብዙ ነገር ነው ያለው በጣም ብዙ ነገር ነው ያለው ሶ ኃይሉ ጋር ፌስቲቫል ነው ኦ
ደም እያንዳንዱ እኮ ራሱን የቻለ ኢቨንት ራሱን የቻለ ኤግዛክትሊ ዩሲ አሁን ሰው እንደዚህ ቢረዳው ነው ለዚህ ቢለኝ ራሱን የቻለ አለም ነው በቃ ዘ ቬንደርስ የሁላ ኮሌክቲቭሊ 10 ሺና ከዛ በላይ ሰው ትዳር ኦሪየንትድ ይሆነ ፕሮጀክት ላይ መገኘት መቻላቸው ለነሱ ትልቅ ማርኬት ነው ምንም ነገር ብትሰራ ፕሮፊት ነው ማስተዋወቅ ምንም ትርጥር የለውም ምንም ትርጥር የለውም ኢትስ ማግኒፊሰንት ስለቤት ሰብ ቁጣባን አስተምር ብትል ምን ብትል ቡክ ብታስከፍት ኤግዛክትሊ ያው እንትን እንድትል ብናፈልገ እንጂ ፎሎ አፕ ያደረጉም እንትን ማለት የሚፈልጉ ኤንጂዎች ኖር ይችላሉ ስለቤተሰብ አስተዳደር ማለት ማህበረሰባችን ብዙ መማር ያለብን ነገር አለ ስለ ፋሚሊ ስለ ሶሻል ላይፍ አብሮ ስለ ብዙ የምናውቀው ነገር እንዳለ መሆን ነው ጎጂና አንኒሰሰሪ ሆኑ ባሎችም ስላሉ ትራክ አድርገህ ማን ከማን ጋር እንደተጋባ ምን አይነት ሰዎች እንደነበሩ አጥንተ ከዛ በኋላ ከትራራቸው በኋላ ከተከታተልክ ያየህ ከሆነ ዳት ዴታ ኢስ ጣም ዩስፉል ፎር ኢሞሽናል ሜረክ እሱ ነው ባይ ዘ ዌይ ቴስቲሞኒያልስ ኢሞሽናል ያርጓል ምክንያቱም you have created an initiative የሰው ህይወት ላይ ዳይሬክት ኢምፓክት ያለው ኢኒሼቲቭ ነው ስለዚህ የሰው ቴስቲሞኒያል እንትን አይደለም ንግዲ እንደዚህ ሆኖብኝ እንደዚህ አረኩኝ ይመስገል እንትና ምናምን አይደለም ይወታል ቤት በረካሽ አገኘው ምናምን አይነት አይደለም it's life it's family it's everything መቼም ማይረሳ ቀን መቼም ማይረሳ ቀን መቼም ማይረሳ ቀን እና ደሞ to be honest እንደ ሐሳቡን ብቻ አውጥተ ስትበት ነው በጣም ከኛ ጋር መስራት በጣም it's a smart decision beyond ለሰው በድፍረት ማውራበት ነገር መሰለ ሰርግ ሲባል እሺ ተው ሌላውን ባህላዊ ሰርግ እንተውና ሰርግ ሲባል በጣም 89 እንትኖች አሉት ሴሪሞኒያሎች አሉት የብራይድ አለ የግሩም አለ ቲ ያው ሽምግልናው አለ ምን አለ ምን አለ ሎሽ አለ እያንዳንዱን ገንዘብ ላርጎ ብትል ገንዘብ ታርጓለ አርጋረጉትም ብዙ ቢዝነሶች አሉ ሪዲ ስለዚህ እነሱን ሁሉ በያዝ የኛ ገበያ ማለት እሱ ገበያ ነው የህዝብ ገበያ ነው የኛ ገበያ አይ ሲ ያ አይ ሲ እስካሁን ፕሮፊት ሚካል አረግንም ብላል ምናልባት ከዚህ በፊት ሰዎች እናንተ ጋር መስራት የማይፈልጉበት ምክንያት ይሄ ነገር ተላልተመቻቸው ሊሆን ይችላል አልመሰለኝም ተመቻችቶ ነበር ኦ በፊትም ነበር አዎ ማየት አሁን አድቫንስ አርገናል ማለትም በብዙ አሁን እንዳልኩ ኃይሉ ጋር በሚለው በሚለው ዳይቨርሲፋይ ስላደረግነው ደሞ ቱ ቢ ኦነስ እንትና አለ ፕሮሰስ አለ ሁሉም ነገር ግራጁዋሊ ነው አፕዴት መታረገው አሁን 2017ን ኢማጂን ታርጓል 2018 19 ያለ ሲሄድ በጣም ኢንሃንስ ያደረገን ይመጣው ሶ ከዚህ በፊት አብረናችሁ ለመስራት ፈልገን መስራት አልቻንም እንደሚሉ ታላቂ ቅርታ መጠየቅ ፈልጋለሁ ነገር ግን አሁን ደሞ ኢትስ ኦፕን ያ ኢትስ ሪሊ ኦፕን ፎር anybody can take on something ከዚህ በኋላ ሄደንኛ መገንባት የምናስበው የተቀረጸው የተቀመጠ የኢትዮጵያ ቤተሰብ ማዕከል የሚባል ዋው ተቋማለ ስለዚህ ወለዛ ነው ይሄን ምናገኛቸውን ፋይናንሻል ትሩች እንዳለ ስለዚህ ሁሉ ምናረገው ነገር ኢንፎርሜሽኑ ዳታ ፋሚሊ ወደ መገንባት ውስጥ ሶ ኤንድ ጎላችሁ ወደዛ ማደግ ነው ኤስ በቃ ህዝቡን ትንሽ በትንሹ መንገድ በብዙ መንገድ ባታሰኘው በትንሹ መንገድ ኡፎይ ካሰኘው በቃ ሌላውን ደግሞ ሌላው ሐላፊነት ይወስድ በጣም ከሩቅ የመጣው ጋስት ማን ነበር ወይም ታዳሚ ማን ነበር እናንተ ጋር ከዩጋንዳስ ነበሩ አይደል ሉካሊ ኦኬ ኧረ ከን አፋር ከሶማሊያ መጥቷል ሶ ለኪ ወደረፍ ከሁሉም በጣም በጣም ብዙ ቦታ ነው ዱ ጋይስ ሃቭ ዩ ጋና በተቻለ መጠን ከሁሉንም አይነት ከለር ለማቀላቀል ዲስትሪቢዩት ስታረጉ ሬጅስትሬሽን ሜካኒዝም አው ይሄኛውን ምናረገው በባህልና ስፖርት ስለሆነ ባህልና ስፖርት እያንዳንዱ ነገር ጠንቅቆ ያውቃሉ ስለዚህ በእነሱ በኩል ስለሆነ ደስም ለምናረገው እንደዚህ አይነት ኢንፎርሜሽኖችንም እነሱ ፕሮፐርሊ አድረስ ያደርጋሉ ከዛ በኋላ ግን አንድ አልቦታዎች ላይ ያው በሰላም ጦስ ምክንያት የነበሩ እንትን ከባል ሊሆን ይችላል ያ ኦኬ አሁን ሰላምና ምንድነው ባህልና ስፖርት ሚኒስቴር ነው ለክልል ከተሞች ምናምን ሪች የሚያደርገው እናንተ ወክሎ ወይስ እናንተ ራሳችሁ ናችሁ እነሱ ናቸው ያን ኢኒሼቲቭ የሚወስዱልን
እኛም ግን አብረን ነው የምንሰራው ለምሳሌ አሁን ወደ ኦንላይን ሴክተር ውስጥ መጣ ኦንላይን እናረጋለን ሬጅስትሬሽኑ ምናምን ይያልክ ስትመጣ ብዙ ኔግሌክት ምንድነው የሚወጡ እንትኖች አሉ ማህበረሰብ አካላቶች አሉ ለዛ ነው ኦንላይንም ኦፍላይንም የሚያደርግ ነው ለዛ ነው በየክልሉ ከተሞች የሚመዘገቡባቸው ቦታዎች እያዘጋጀን ያለ ነው ናይስ ኦኬ ከዛ በኋላ ወደ ክልል ከተሞች እንሄዳለን ኤን ራሱ ኢኒሼቲቭዝን በየክልል ከተሞች እናረጋለን ከዛ ኦ ናይስ ካገር ለመውጣት እንደሞ እናሰባለን ሶ ለታላቁ ሩጫ አዋሳ ታላቁ ሩጫ ባህር ዳር እንደሚባለው የሽጋብቻ የሽጋብቻ አዋሳ የሽጋብቻ ናይስ ከዛ አፍሪካን ሀገር እንደሚ እናሰባለን any specific plans መጀመሪያ ትይዱበት ያሳባችሁት እንግዲህ አጓክቶ እንትን ማለት እንደሆነ ግን ከጎረቤት ሀገርም ጀምረን ወደ አፍሪካ ጥግ ሳውዝ አፍሪካን ድረስ ለመሄድ እናስባለን ዶሚናንትሊ ያው ኔክሌሲ ጎረቤት ሀገር ኬንያ ከሄዳችሁ ኬንያን ካፕሎች ናቸው ዶሚኔት የሚያደርጉት ወይስ ከኢትዮጵያ ነው ይዛችሁ የሚድቅላችሁ ኦፍ ኮርስ ከዚህ ማስ ወይስ ኦብቪየስ ምን መሰለህ አንደኛው በዚህ ውስጥ ያለው ኢኒሼቲቭ ፖለቲካል ኢኒሼቲቭ ኦኬ አገር ለሀገር ያለውን ግንኙነት ለማጠናከር ስለዚህ ማጠናከር አለበት yes so ሰው እርስ በርስ መግባባት ከቻለ አገር ትግባባለች አገር ከአገር ይግባባል so ኢትዮጵያ ከኬንያ ኢትዮጵያ ይሁን ኬንያ ሄጂ ለስራቢል ኬንያን አያቃትም ወይስ ለኬንያ ብዙ ኢንፎርሜሽን የለው ግን እድሏሉ አሉ ሄዶ የመስራት ችሎታው አሉ የሱ ሰርቪስ ወየሱ ፕሮዳክት ዘይ ፈልጋል አው ይፈልጋል ኬንያም ወደ ኢትዮጵያ ስትመጣ እንደዚህ ዩጋንዳም ምንም ስቴድ እንደዚህ ሶ ህዝብ ለህዝብ ካልተገናኘ ይሄ ኮንሱመር ቱ ኮንሱመር የሚባለው ማርኬቲንግ ስትራቴጂ በጣም አስፈላጊ ነው ሰው ኮንሱመሩን ኢንትሮዱስ ማድረግ እርስ በርስ ማስተዋወቅ ደን ዘ ዋይድ ዋው ዳትስ ኢትስ ኤ ሂውጅ ፕላን ሌላ ሀገር ሄደ ካዲስ ኢንትሮዱስ ትርግ እና ኮንሰፕት ኢንትሮዱስ አድርገ ሰዎች አጋብተ መምጣት ከዛ ስቲል ኢትዮጵያ ከኬንያ እንዲጋባውን ታረግበት እንት ነው ማለት ነው ስለዚህ ዩ ሪሊ ዩናይቲንግ አፍሪካ ትሩ ስለዚህ ተፋቱ የተጋቡአሉ እዛ ለምሳሌ ሌላ ሴት ሁለተኛ ጥያቄ ነው ማርከር ጊላ ሁለተኛ ጥያቄ አይ ቻንስ ሶፍ አሁን ለምሳሌ ኬንያ ብታዘጋጁ already relationship ከሌለ ወይም የሚገናኙበት ኢቨንቶች ከሌሉ በብዛት አሁን አንተ እንዳልከው ምናልባት አዘጋጆች ሆናችሁ እዛ ስትሄዱ ምናልባት እዛ ካለው ሰው ጋር ልትጋቡ ትችላላችሁ እንጂ ትዳር ያዘ ሰው already ዚ ሊያገባ ይደ ሰው ምናምን እንዴ so እንደዚህ አይነት ነገር ላይ your regulatory system ነው manage የሚያደርግል so መታስቀምጣቸው requirements መታስቀምጣቸው documentationዎች ምናምን ናቸው አንተን ፕሮቴክት ሊያደርግህ የሚችለው ከብዙ ነገር አሁን አዘ ብራንድ ራሱ ብራንዱን ፕሮቴክት ማድረግ ስላለበት ማለት ነው ኦኬ ከዛ በኋላ ግን አንዳንዴ ደግሞ you cannot fight the unseen if you don't see it you can't fight it ስለዚህ ባላሰብኩ መንገድ ደግሞ ትችላለህ እንኳን እሱን ተውና በሰውልጅ በሚሞትበት በኖሮ በሚሞትበት ጊዜ ውስጥ 25 ሲሪያል ኪለሮች ባጠገቡ ያልፋሉ ይባላል ከስንት ሱ ጎና ለፊውን ገብቷል ስለዚህ 25 ሲሪያል ኪለርስ በጠገብ የሚያልፉ ከሆነ ይሄን ማሳየ ይሄኛው እንዴት ቀላል እንደተያዘ ደፈለኩኝ ነው ሶ 25 ሲሪያል ኪለርስ በጠገብ ያልፈዋል ማለት in your lifetime then that's scary yeah ግን ማለፍ ትችላለህ አለ ማለፍ ትችላለህ አትችልም እሱ ነው ሲሪያል ኪለር ይያልክ አላታልፋቸው ይገቷል አይደንቲፋይ ለማድረግ ማለት that's unseen ስለዚህ unseen problems and solve marks so you just leave catch okay well they have that's why they catch alush ermelalish takech kentim bohala ketidar bohala ketagabu bohala min aynet kirta kagabicha bohala min aynet support no provide metaregut awun mels tezegajjal yalkal keza betechemari silk inde kagabicha wift indallo advice mina min neger kagabicha bohala sila family misreta sila lijas teradeg zazalay sialo min aynet conflict resolution ደስታን ደሱ ኮሙኒኬሽን ውስጥ ያለ አንደኛው ኤክስፐርት አላችሁ? አዎ። ሶ ከተለያዩ የ ኮንሰልቲንግ ፋሚሊ ኮንሰልታንቶች ጋር እንሰራለን። ከዛም በኋላ ደግሞ አሁን በጥብቀት ለመስራት እየሞከርን ያለ ነው ቱ ሲምፕሊፋይ ዘ ፋሚሊስ ላይፍስ ነው። ሶ እንደዚህ አይነት ኢኒሼቲቭ ውስጥ ገባ አስጀምረ መጨረሻ ላይ አላማስወሰድ ይከብዳል። ሶ ለዛ ነው ባንኮችን ሪሲቶችን ማይክሮ ፋይናንሶችን
የመሰሰሉትን ወደኛ ጋር መንጎትተው ለዛ ነው የሺ ሶሻል ፕሮጀክት የሺ ማህበር ፕሮጀክቶች ብለን የጀመርነው ኢኒሼቲቭ አለ። አሁን ከኢትዮጵያ በተሰማክል ጋር አብረን ሎንች እናደርገው ማለት ነው። በሱ ውስጥ 10 ፕላስ ቬንቸሮች አሉት፣ ሰብ ቬንቸሮች አሉት። የሺ ገበያ፣ የሺ ግብርና፣ የሺ ገበሬ፣ የሺ ኑሮ የተባለ ማለት ነው። እነዚህ የሺ የምትሏ ሺዎችን ታውዘንድስ ኢምፕላይስ ለሚያደርግ ማለት ነው። ሶ በእንደዚህ አይነት ኢኒሼቲቭዎች ውስጥ ደግሞ ፋሚሊዎቹንም ሰፖርት ለማድረግ ነው። አንዳንዴ ሰው እንዴ ሰርጉ ብቻ ምን አይደለም ያ አሁን ለጊዜው ሰርጉ ብቻ ግን እንደዚህ ምን ሌላ ነገር ላይ እየሰራ ማለት አይደለም ነው ማለት አይደለም። ሶ ያ ጎ ሄድ የተጋቢዎችን ቤተሰቦች ስለነሱስ የሚደረግ ነገር ምን አለ? ከድግሱ ውጪ ተጋቢዎችን የምታሰለጥኑ እንትን የምትሉ ከሆነ ያው ሁለት ቤተሰብ ነውና የሚቀላቀለው ከሺ ሰዎች ጋር አቀላቅላችኋቸዋል። ለብቻስ እንደ ፋሚሊስ ደግሞ ምንድን ነው ያሰባችሁት ነገር አለ? በጣም የሚገርምሽ ነገር እንደዚህ አይነት ዲፕ የሆኑ ነገሮች ውስጥ ስትገቢ የሶሳይቲው ሪስፖንስ ያስደነግጥሻል። ምክንያቱም አንዳንዴ አንዳንድ ነገሮች ከርቀት ሲሆኑ መልካም ነው። ምክንያቱም ስትገቢ የምታገኛቸው ኢሹዎች በጣም ብዙ ናቸው። የአንድ ሺህ ጥንዶችን የሰርግ ፕሮሰሱን ማሳለፍ ብቻ ሳይሆን ቤተሰባቸው ውስጥ መግባት ማለት በጣም ከባድ ነገር ነው። ኢትስ ቬሪ ታፍ። እና ሽምግልና ቅልቅልን ጨመረ ማለት ነው። ሽምግልና ውስጥ ገባሽ ማለት ደግሞ ድንጋይ ሊወረወርብሽ ይችላል። ከአንድ ቤት ውጪ በእንጨት ሊያባሩሽ ይችላሉ። ብዙ አይነት ገብቶሻል። እነዚህ ጥንዶች ራሳቸው ከየቤታቸው ተጋፍተው እንዲወጡ ማስደረግ ራሱ ሌላ እንትኑ ስለሆነ ማለት ነው። ሶ ጀስት ይሄኛውን ኢኒሼቲቭ ላይ ብቻ ፎከስ አድርጎ መስራት ባይ ኢትሰልፍ በጣም አድካሚ ነገር ነው። ቅድም ደርብሽ እስከ 100 ሚሊዮን ብር ድረስ መድማት ማለት በጣም ከባድ ነገር ነው። ከዛ ደግሞ እንደዚህ ውስጥ ግቢ ደግሞ ለትሬኒንግ የምናወጣው ኮስት በጣም ብዙ ኮስት ነው። ፋሚሊ ፕሪማይታል ፋሚሊ ትሬኒንግ ብቻ በጣም ከባድ ነው። ያ መልሱ ብቻውን ከባድ ነው። አሁን የዚህ አመት ጊዮን ነበር እና እንትኑ አጀንዳው አለ ወይ ሐሳቡ አለ ወይ አለ ግን ደግሞ አሁን በዚህ ሰዓት ላይ አድረስ የምናደርገው ካፕሎቹን ኦኬ ስለሚከብድ ማለት ካሰብኳት ስኬሉን ሰዓት ያየው ስቴድ ኢቭን ዌዲንግ ብቻ በጣም ብዙ ኢቨንቶች ነው። በጣም ብዙ ታይም ይፈጅ ነው። ፋሚሊ ላይ እንደገና ሞር ኢንቮልቭ ለማድረግ ስትፈልግ ዩር ገና ኒድ ሞር ካፓሲቲ እንደ ተጨማሪ ወጪዎች። አሁን ቮለንቲሮች እንፈልጋለን። ቮለንቲሮች የምንፈልግበት አንደኛው ነገር አድረስ ለማድረግ የኦቨርሄድ ኮስታችን ብቻ መተስላየው ቢሮም ኦቨርሄድ ኮስታችን ብቻ ኢትስ በጣም ኦፍ ዘ ሩፍ እና አሁን ቮለንቲሮች እንፈልጋለን። እስካሁን የሰራችሁት ስራ ግን ምን ለውጥ አያችሁበት እናንተ? አንደኛ ከኖርማል ማሬጅ ማለት ኖርማል ፕሮሰስ ኦፍ ጌት ማሪድ የሚመጡ ፊድባኮች አሉ። አሁን ከተላልቅ ድግሶች ከምናምን የምናገኛቸው ፊድባክ እንትኖች አሉ። በእኛ ላይ ኖ ዲቮርስ ሃፕን አርጓ እሱ ለኛ ትልቅ በጣም ትልቅ ደስ የሚለን ነገር ነው። ከዛ ደግሞ ሰርግ የምትሏ ኮንሰፕት አስፈርቷቸው ትዳር ውስጥ ያልገቡ ብዙ ቤተሰቦች ተጋብቷል። ለምን ድግስ ፕሮሰስ ባይሰልፍ በጣም ኤግዞስቲንግ ስለሆነ ያን ፕሮሰስ በመፍራት ብቻ እንትን ውስጥ ያልገባሉ፣ ትዳር ውስጥ ያልገባሉ። በቃ ኔክስት ይራ ወይ በቃ ኔክስት ይራ እኮ ባልደረሰም እንትኖች እየተራዘሙ የመጡ ነገሮች አሉና እነሱን እዚህ ጋር አምጥቶ ለነሱ ሪሊፍ መስጠት በጣም ትልቅ ሶሻል ኢምፓክቱ በጣም ልብ የሚያረሰርስ ነው። to be honest ከዛ በኋላ አሁን ወደ ፋይናንሻሉም ሪኢንቨስት የሚደረግ ስለሆነ ፕራውድሊ ለመናገር ችግር የለብኝ። አለመፈታታችሁ ግን እንዴት አወቃችሁ? ትራክ ማድረግ ያንተን አላችሁ? ትራክ እናደርጋለን። ቼክ ታረጋላችሁ ከተጋቡ በኋላ እንዴት ነው እሱ ፕሮሰስ? ቼክ ፕሮሰስ። ሶ እነዚህ መልስ ይያልን ቅልቅል ይያልን ኮሚኒቲ ይያልን ቤተሰብ ይያልን መንሰበስበው እነሱን ነገሮች የምናቀበት አንደኛው መንገድ ነው። ሶ it's a smart way of keeping in touch with the family. So it's a community. Community is one way. He says community gathering by itself update mtaragibet neger no.
ትራክ ለማድረግ ኮሙኒኬሽናችሁ ነው። አሁን ለምሳሌ ባንኮች ምኖች ምኖች ውጪ ወጥተው መንገድ ላይ ተመዝገቡ ምናምን ሲሉ አክቹሊ ሪሊ ተመዝገቡ ሳይሆን ምን ያህል ሰው ተመዝግቧል የሚለውንም በዛው እየሰሩ ነው ያሉት። ምን ያህል ሰው ስለ ብራንዳችን እውቀት አለው፣ ምን ያህል ሰው ስለኛ ወይ ስለ ባንካችን ወይ ስለ ምን ሰራው ስራ እውቀት አለው የሚለውንም ሪሴቶች አሁን ኤግዞስት ያደርጋሉ አይደል ሰውን። ቤት ፈልጋለ ምናምን የምትፈልጉ ለብትሆን አትፈልግም ብለህ ነው የምታልፈው። ግን they're actually engaging. So a community engagement ከራሱ የምታመጭበት ደግሞ ቅድም እንዳወራሁት ዳታ ማኔጅመንቱ ብቻ ሳይሆን ኮሚኒቲ ኢንጌጅመንት በጣም ሃይሊ ቫልዩ የምናደርገው ነገር ነው። ስሮ ትሩ አወር ኮሚኒቲ ኢንጌጅመንት ዊ ኪፕ ኢን ታች። ከዛ ትሬኒንጎች አሁን ከዚህ በኋላ ሴኩዌንሻል ትሬኒንጎች፣ ፖስት ማሪታል ሴኩዌንሻል ትሬኒንጎች እናዘጋጃለን። ሶ በሱም ሰፖርት እናደርጋለን። እንደ ግሎባሊ ሪኮግናይዝድ የመሆን ቻንስ አለው ቲስ ካሁን አይደለም? ያ ያ ወል እነ ኮፓይለትን መጠየቃቸው ያውቁታል። Yeah. So that's so ከዚህ በፊት 15 ኢንተርናሽናል ሚዲያዎች ነበሩ። So ለኛ ትልቅ እንትን ነበር። Yeah. እና ቀደም ስጠይቀውኩ ምንም አላለኝ። አላቀ ምናምን አለኝ። ኢቭን ዌብሳይታችሁን ሁሉ አሰጥቼው። ኮፓይለት ነው? Sad. ወይስ ChatGPT? Sad. አጠያቀን አስተካክለው ዳት ጠይቁ ፕሮምፕት ኢንጂነሪንግ ስለ ደካውን እናንተን ታስኮች ለእንት ለማለት ቮለንቲርስ አሁን ስትል ነበር ዊ ሉኪንግ ፎር ቮለንቲርስ ስትል ነበር። ምን አይ የሺ ጋብቻ ኢዝ ትራዲሽናል ኢትዮጵያን ብሪድ አት ኮመንሊ ሰርቭድ ዲቪንግ ሆሊዴይስ ኢን ስፔሻል ኦኬዥንስ ኢትስ አ ታይፕ ኦፍ ዳቦ ኢብራኬት ብሬድ ዳት ኢዝ ዩዥዋሊ ላርጅ ራውንድ ኤንድ ኦፍተን ዲኮሬትድ ዊዝ ኢንትሪኬት ፓተርንስ። ስለ ሪኮግናይዝ ማድረጉ ላይ ነው ዳቦ ዳቦ ነው ግን ያው እንግሊሽ ነው ግን ደሞ ትሩ ታይም ደሞ አምጥቶ ስለሚያቅ ነው የነገርኩ። ኦኬ አይ ዋዝ ጋና አስክ ምን አይነት ቮለንቲሮች ናቸው? what kind of volunteers are you looking for? ያና ኤክስፐርት ሆነ ያለባችሁ ፊልድ አለ ወይ? ኤክስፐርቶች ትፈልጋላችሁ? ኖርማል ሰዎች ትፈልጋላችሁ? ሁሉም don't have like ሁሉም አሁን it's an event so event related የሆኑ ስራዎች ይሰሩ ኤክስፐርቲዝ በደንብ አንድ ፈልገው ነገር ነው። ከዛ የተለያዩ ፈንድሬዚንግ ላይ ሰሩ ቮለንቲርስን እንፈልጋለን። so አሁን integrated marketing campaign design አርገን ነው እየተንቀሳቀስን ያለ ነው። so አምስት ቻናሎች አሉት። አምስቱም የተለያዩ አንድ ካምፔን አለን integrated marketing campaign በሱ ውስጥ አምስት ቻናሎች አሉ። በየአምስቱ ቻናሎች አምስት ሰብ ቻናሎች አሉ። በነዛ ሰብ ቻናሎች ደግሞ አምስት ሰርቪስ እና ፕሮዳክቶች አሉ። okay so is in all that participate ያንን ነው እንደዛ ተበትኑ ነው አምስት ጊዜ በ25 ነው። ስለዚህ ወደ 125 አካባቢ volunteers እንትናል። ማለት so any field ላይ ያሉ skill አቸው ማለት ከብዙ አይነት በቃ ቤተሰብ ስለሆነ ከቤተሰብ የመጣ ብቻ በቂ ነው ለኝ። አሰም አሰም ከቤተሰብ ያልመጣ የለም። አዎ ኤግዛክትሊ ለዛ ነው ለዛ ነው። so ይሄ እንደዚህ ከመትል እንደዛ ብትል ሰው ኦኬ እኔ ከቤተሰብ እኮ ነው የመጣው ያ ያ That's fascinating. Yeah. Yeah, what happens here again? Hopefully we'll be part of it. Yeah, that's right. Yeah, in metal. I didn't know you were selling. You know, when you were selling, you were selling. You were selling. That's true. Expo number. Okay. So, yeah. That's true. You have an advancement. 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 You have an So, betterment. ያኛው በተመንት አንደኛው በዚህ ባህሎጋ ፌስቲቫል ውስጥ እሱን ማጠቃለል ነው። ኦኬ ትኬቶች ይኖራሉ ማለት ነው? ኤስ ሰር። ኦኬ ድንኳን ሰባሪዎች አሉ። ሁለት መቶ ገና እሱ ዋጋ 200 ዋጋ አላጣንለት ምክንያቱም ገብቶ የሚያገኛቸው በጣም ብዙ ነገሮች ስለሆኑ። አይ ቲንክ ይሄ ባለፈው መሰለኝ ሚስትም ሊያገኙቻል። ፋናስ ወሽም ተጁ ነው እንዴም ጋብሻል እስከዛ ድረስ ካላገኘ የዛን ቀን ታገኛለ። ያ ኢትስ ቬሪ ኢንተር
We can't wait in your mosque at address. Do you have any questions? Yeah, sure. ሲታሰብ ሰርጉም ሲታሰብ ስለ ሩም ታስባል ወይ ጫኩሎስ እንዴ ጫኩሎስ ቬሪ በጣም ጥሩ ጥያቄ ነው ቁልፍ ጥያቄ ኦኬ እሺ ስካውን ከነበረ ጥያቄ ቻሌንጅ እነ so we're inviting hotels and motels okay guest house ከኛ ጋር እንዲሰሩ nice ምናጠራቸው ጋስቶች እንዳለ ከተለያየ ኢትዮጵያ ክፍል ነው የመጡት ከተለያየ የአፍሪካ ክፍል ነው የመጡት ስለዚህ even though we won't be covering the argus ካውንደስ በጣም ከብዙዎች ጋር የተነጋገርን ያለን mostly የኛ ስራ የሚሰራው በከፓርትነሮች ጋርና ከስፖንሰሮች ጋር ስለሆነ ማለት ነው ከዛ በኋላ ግን ባይሆን እንኳን በጣም effective በሆነ መንገድ እነሱን የሚያገኙ facilitated በሆነ መንገድ ማለት ነው so ወጡና ሄዱ ዘን ይሄን ያል ወደዚህ ይሄን ያል ወደዚህ ይሄን ያል ወደዚህ ይላላችሁ ይሄን ያል ነው ዋጋው ይፈልጋው መጣን ያ ሻ እንደ ሻትል ያ አዘጋጅተንም ሰውን ወደ የ ናይስ እንትኑ ምን በተነበተም ሱን ኮንሲደር ያደረግ ነው ነገር ነው አይዞ ለማለት ነው በዛ አስበናል ሄርሚላ ጥያቄ አለሽ አንተ መጨመር የምትፈልገው ነገር አለ ማስተላለፍ የምትፈልገው ነገር መጠየቅ የትጎት ጥያቄ አይ መጠየቅ እንኳን የምፈልገው የለኝም ግን እንደዚህ አይነት ነገር ላይ ብዙ ጊዜ ሰው ከዋው በተጨማሪ ከዋው ያለፈ ነገር ነው እኔ ኤክስፔክት ማድረግ ኦኬ ሶ ቤተሰብ የሁሉም ቅድም አሁን ከቤተሰብ የመጣው ሁሉ ስል ሁሉም ኦኬ እኔ ከቤተሰብ የመጣሁት እንደሚለው ቤተሰብ ሁሉም ነው right so ሁሉም ቦታ ያለ ነገር ነው ቤተሰብ ማለት so we can't run away from this concept at the end of the day ሁሉም ፊት ለፊት የሚጋፈጠው ነገር ነው ከዛም ደግሞ አሁን ሞደርናይዜሽን እያመጣቸው ያላቸው ደግሞ በጣም ብዙ ስኬሪ ነገሮች አሉ so እነሱንም ፋይት ለማድረግ ነው አንደኛው nuclear family in the master background exactly so economically someone support ማረግ ምን ማረግ ምን ማረግ አንዳንዴ ምን መሰለ አሁን እኛ ሀገር ለአንተ 100 ብር ብሰጠ you might get offended እንደ አበሻ አይ ደብረኝም ግን ውጪ ግን exactly ሰጣለሁ እንደ አበሻ 100 ብር ወይ 100 ብር ምናም ሰጠው offended ይሆናል ምክንያቱም pride አለ equal right so እና ሀበሻ ኮሌክቲቭሊ ሳይሆን አንድ አንድ እንትን ላርገው ከዛ በኋላ ግን አሁን if you go to the other african countries where ሊላንተ ብትል ደስ ብሎት ነው የሚቀበል it's a plus one 1 million ዶላር ያለው ሰውዬ 1 ዶላር ብሰጠው 1 million 1 ዶላር ሆነለት nice ደስ ብሎት ነው የሚቀበለው so he's just being smart እና እንትን ኦፌንስ ላይን አይደለም እኛ offense defense line ነው የምንጫወተው am I safe no እንደዚህ እንደዚህ ነው የምንለው we got to be free so ይሄኛው event የአን ፍሪደም የሚሰጥ event ነው so እንደዚህ አይነት initiative-ዎችን በሁሉም መንገድ የመንግስት አካላትም ነጋዴዎችም ሆቴሎችም አድረስ ማያረጉ ነገር ስለሌለ የተጋባ ቤተሰብ ሆቴል ይሄዳል ምግብ ቤት ይሄዳል real estate ይሄዳል transportation ጋር ይሄዳል ምናምን ስለዚህ እያንዳንዱ ኢንዱስትሪ ሴክተር ውስጥ ፋሚሊ አለ ትሩ ስለዚህ እንትን አይደለም ይሄ ፐርሰናል ኢኒሼቲቭ አይደለም አንድ ካምፓኒ ኮርፖሬት ኢኒሼቲቭ አይደለም ኢትስ አ ናሽናል ኢኒሼቲቭ ያ ይሄ ናሽናል ኢኒሼቲቭ ሰፖርት ለማድረግ እንትን ብታርጉ ትረባረቡ በጣም መልካም ነው ትሩ በያስባሉ የምርቱ ቢሆንስ ከዛም ደግሞ የሆነ ሌቭል ላይ ማድረስ እና የህዝብ ሀብት ማድረግ ነው የኛም ፍላጎት to be honest ይሄን ኢኒሼቲቭ እንደስሙ የሺ ነው የሚሊየን ሆኖ ደግሞ በቃ በሁሉም ቦታ ላይ እንዲገኝ ነው አሜሪካ ያሉ ለንደን ያሉ ምንም ሰዎች በዚሁ ሰርሞ ያሉስ ግልግል እንዲሆንላችሁ ነው ሶ ሁላችሁንም ጋበዝ ፈልጋለሁ እናንተንም ግን በጣም አመስግን ፈልጋለሁ ምክንያቱም ብዙ ጊዜ እንደዚህ አይነት ቶፒኮችን አድረስ ለማድረግ ሰው ሲያስብ ኮንትሮቨርሲ ነው ያለ መጀመሪያ
is it presentable or not? Yeah. Is it audible or not? የሚለው ነገር ሰው በጣም ያያል. So despite the fact that ሊነሱ የሚችሉትን questions በደንብ እንትን ያረጋቸዋቸው consider እንዳረጋቸዋቸው አቃለሁ. I'm dead sure that you guys have had በደንብ some brutal conversations በዚህ ላይ ምክንያቱም man ምንድራቸው ከሚለው ጀምሮ okay እስከሚለው aha point ድረስ explanation process በጣም እንትን ስለሚሆን ማለት ነው. So እሱን ደም ሁሉ አልፋችሁ invite ስላረጋችሁኝ በጣም በኔም በባለራዩም በተቋሙም ስም በህዝቡም ስም to be honest የህዝብ ኢኒሼቲቭ ስለሆነ በህዝቡም ስም ላመሰግናችሁ ፈልጋለሁ. ሁሉም ሰው ማዳመጣለበት እንደዚህ አይነት ነገርም እያስባል. Thank you very much. ቀለሰ በዛ ማለት ነው. Thank you very much. እዚህ ድረስ ለመጣና በሰግናልኛ. Thank you. Hopefully ደሞ happen ካደረገን በኋላ ተመልሰን እንገናኝና ምናልባት ስለነበረው experience more positive እንትን አነሳሳ. Exactly. እናወራለን. ይሳውት ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡ. ለመመዝገብ or information ለማግኘት volunteer ለማድረግ description ላይ እናስቀምጣለን. የቱ ጋር ነው ያሉት? ጉንፋን አሞኛል. ምን ብሎ ይጻፍ? የሺ ጋብቻ ብሎ ይጻፍ? አ ሃሽታግ የሺ ጋብቻ 2025 ነው. ሶ ኢትስ አ ግራንድ ዌዲንግ ኢትስ አ ግራንድ ዩኒየን በጣም ሃሽታግ የሺ ጋብቻ 2025 ብላችሁ ኮሜንት ሴክሽን ላይ ጻፉ. ይመቻል. እንትን ለማድረግ ሞክረ ነበር አባክሮኒም ለማስቀም YG 2025 ለማለት ሞክረ ነበር ከሌላ ነገር ጋር ፊሊት ያደርግብናል. አ YG ሌላ ሰው ነው. Exactly. ሙሉን ጻፉት. የሺ ጋብቻ ሙሉን ጻፉት. ፒስ አውት. ታንክ ዩ.